ዛሬ ኢትዮጵያ ዓለም ብርሃን የሁሉ ኢላማ ሆኗል። የመንግስታቶች ኢላማ ነው። የሀገራችን መንግስት ኢላማ ነው። የመተከነቱ ኢላማ ነው። የሁሉም የምነት ተቋማት ሁሉ ኢላማ ነው። ማለትም ሁሉ ሊያጠቃው የሚፈልገው ማን ነው? የኢትዮጵያ ዓለም ብርሃን ነው። ለምን? የኢትዮጵያ ዓለም ብርሃን እንደ ስሙ በብርሃን የሚጓዝ ስለሆነ ያ ደግሞ በግልጽ የሚያዩት ስለሆነ እግዚአብሔር ደግሞ ከነዚህ ህዝቦቹ ጋር ስለሆነ ቀድሞ የተናገራቸው ነገሮች በሙሉ በእነዚሁ በባሮቹ በኩል ያስተላለፈው ዛሬ በየደረጃው መፈጸሙ በግልጽ እየታየ ስለሆነ ወደዛም እየሄደ ስለሆነ ስለዚህ ሁሉ ስላወቁት ዲያብሎስ ምርጥቃዎቹን እያስነሳ ዘመቻ ይከፍታል በእኛለ ምርጥቃዎች የሚላቸውን ምርጥ የጨለማ ሰራተኞችን ይልካል። ዛሬ በአደባባይ በይፋ እንደምትሰሙት ሁሉ ቦታ ላይ አጀንዳኛ ነን። አሁን በዚህ ሰሞን ውስጥ ቦሩ ሜዳ የሚል የመጠይቅና ምናምን ዝግጅት አርገናል ብለው ዋናው አጀንዳቸው የነበረው እኛ ነበርን። ኢትዮጵያ ዓለም ብርሃን ነው። ቤተክርስቲያን አትሂዱ ይላሉ፣ አትቁረቡ ይላሉ፣ አትሳለሙ ይላሉ። የማይሉት ነገር የለም። ይሄን ሁሉ ብለዋል እና ታዲያ ከሌባ ላይ ሰው ይሳለማል እንዴ? ቤተክርስቲያን እኮ ሸጠህ ለውጠህ የነጋዴ ቤት አርገዋል። አትቁረቡ ይላሉ። የትኛው ካህን ነው የሚያቆርበው? የታለ ካህን? ሌባ አይደለም እንዴ? ነጋዴ አይደለም እንዴ? የእግዚአብሔርን ሕግ ያፈረሰ አይደለም እንዴ? በጉቦ የተሾመ አይደለም እንዴ? ማን ነው ስለዚህ የምትከራከር ደፍረ? በተለይ አሁን በአሁኑ ሰዓት የማህበረ እርኩሳን እና ነው የምንላቸው እነዚህ ማህበረ ቅዱሳን የሚባሉ ይሄን ስም የሰጠናቸው አሁን ላሉት ነው። ልብ ብላችሁ አስተውሉ። ቀደም የነበሩትማ ብዙ በጎ ስራ ሲሰሩ መልካም ስራ ሲሰሩ ቆይተው ለመልካምም ማቋቁመውት ዛሬ ያ ተጠልፎ የመንግስት የሰላዮች መጣራቀሚያ ነው። የካቶሊኮች ዋናው የወጣት ክንፍ ነው። ወጣትም ያኮላሽ ነው። ደህንነቱም የሚመሸገው እዛ ውስጥ ነው። ጥፋት ሁሉም ተልኮ የሚከናወነው በዛ ነው። ዋናው አለቃው ተብዬው ዋናው ያረጋላ በጋዝ የሚባል እንግዲህ ስሙ ይታወቃል። የነዚሁ መሪ ድንግልም በይፋ አለ ሀፍረት የካደ አይደለም እንዴ? በጉባኤ ያለ ድንግል ማርያም አማላጅነት ዓለም አይድልም የሚለውን ቃል ወፍ ዘራሽ ነው ብሎ በሙሉ አፉ የተናገረ ሰው ተዋህዶ ነው ብላችሁ ቁጭ ብላችሁ የምታዳምጡ ሰዎች ምን አይነት ድንዙዞች ናችሁ? በግልጽ ድንግልን የካደ በግልጽ ያዋረደ የነቀፈ እናታችን የምትል ሁሉ ድንግል እናቴ የምትል ሁሉ ዘምር እየተባልክ የምትጮህ ሁሉ ቀጣፊው ሸታም ነህ። ምክንያቱም እንዲህ አይነቱን ከሃዲ፣ እንዲህ አይነቱን ሌባ፣ እንዲህ አይነቱን የተዋህዶ ጠላት ቁጭ ብለህ በጉባኤ ደግሞ እሱ መልስ ይሰጠኛል እኔ ጠይቀዋለሁ እያልክ እዛ ተሰብስበህ ትገኛለህ። መጪው ማን ነው? የሚመጣው ማን ነው? ማን እንዲሆን ማን አንተ ይሄንን የምትጠይቀውስ ማን? ይሄንን ጠያቂ ያደረገ አንተ በመጀመሪያ አንተ ካቶሊክ ነህ። መናፍቅ ናችሁ። አታምኑ። በእጃችሁ እንኳን ጠልጥላችሁት የምትሄዱት እኮ አባ ጳውሎስ ያሳተሙት 666 ቡድን ዛሬ ያደራጀው የተቀየረ የተደለዘ የተከለሰ የተሸራረፈ የፕሮቴስታንቶችን መጽሐፍ አይደል እንዴ ተሸክማችሁ ምዞሩት?
ዛሬ ከገበያውም ከምድሩም አጥፍታችሁ ጨርሳችሁ የለም እንዴ? በአቡነ ተክለ ሃይማኖት ጊዜ እንኳን የታተመውን 80ዱን አጥፍታችሁ ጨርሳችሁ ከዛ በፊት የነበረውን ሁሉ 80ዱ እንዳይነሳ አድርጋችሁ የበግ ለምድ የለበሳችሁ ተኩላዎች ዛሬ ቤተክርስቲያን ፈራርሳ አልቃ የፖለቲካ መድረክ ስትሆን እሱ አልገደዳችሁም። የገደዳችሁ ማን ነው? ያስጨነቃችሁ ማን ነው? ኢትዮጵያ ለምብርሃን። አዎ ኢትዮጵያ ለምብርሃን አይደብቅልህም። ገመናህን፣ ሌብነትን፣ ቅጥፈትን፣ ነጋዴነትን፣ አታላይነትን በይፋ አውጥቶታል። ያንተም ብቻ አይደለም የመላውን ዓለም ጉድ ሁሉ ዘርግፈን አውጥተነዋል። እኛ ምን እናድርግ? ታዘዝን፣ ተናገርን። በተደነና ምክር ሰምተ ራስን ብትመልስ መልስ። 18 ዓመት ጮሃናልኛ። አልሰማ ካልክ ደግሞ ሰዓት ይበላል ይበላል አይቀርልም። አወራ አላወራ ተሰበሰብ ካልተሰበሰብክ ምን ትፈይዳል? ምን ትለውጣላችሁ? ምንስ ታመጣላችሁ? ሰዓቱ ደጅ ደርሶ ለየለም እንዴ? ምታመልጥ መሰለ እንዴ? አንዳችሁም አታመልጡ። ዛሬ ልንገር ላርዳ ዲያቆን ሆንክ ምሁር ነኝ ያልክ የማህበረ ርኩሳንም አባል ሆንክ የካቶሊኮችም ምልምል ሆንክ በማንኛውም ምሽግ ውስጥ ተሰብሰቡ፣ የትኛውም ጉባኤ ተሰለፉና ደስኩሩ፣ እንዳሻችሁ አውሩ። አትጠራጠሩ። ከተረፋችሁ ከመቅሰፍቱም ካመለጣችሁ በመጪው ዘመን ዛሬ በመታሾፉበት ይመጣል እንዴ? ንጉስም ይባላል እንዴ? መጽሐፍ ቅዱስ ውስጥ እኮ ድጋፍ የለውም። አውጥተን እንነግርሃለን ካስፈለገ። መጽሐፍ ቅዱስ ውስጥ 80 ውስጥ አጣችሁታ? እኛ ግን አግኝተነዋል። አለ እግዚአብሔር ሲገልጽ ነው ያም የሚገለጸው እኮ። እግዚአብሔር ሲያስረዳ ነው። እግዚአብሔር መንፈስ ቅዱስ ምሪት ሲኖር ነው ምስጢሩን የምታውቀው ከመጽሐፍ ውስጥ። መጽሐፉማ እንደ ድርሰት የምታነበውና እንደሚጠና ትምህርት የምታንበለብለው ከሆነ ምስጢሩንም ምሪቱንም የእግዚአብሔርን ፈቃድንም አታውቅም። ስለዚህ እያንዳንዳችሁ በእኛ ላይ ዘመታችሁ አልዘመታችሁ የምታመጡት የለም። ዳኝነቱ ከእግዚአብሔር ነው። ይመጣልሃል። ጉባኤ የፈለጋችሁን አደራጁ፣ የፈለጋችሁትን ተናገሩ፣ አውሩ፣ ቀባጥሩ፣ ምን በሉ፣ ምንም የምትለውጡት ነገር የለም። ምንም እናንተ ስትወገዱ ግን ቤተ ክርስቲያን ትፈወሳለች። እላዩ ላይ ተተበተባችሁ ያጋንንት አገልጋዮች ምላችሁ ተገዝታችሁ ለዘመኑ የ666 የሉሚናቴ ጉባኤ ሚስጥራዊ ዘማቾች ትዋረዳለህ፣ ትጋለጣለህ፣ ነገ ለፍርድ ትቀርባለህ። እግዚአብሔር ዋጋህን ለእያንዳንድ ይሰጣል። ይህንን በግልጽ ተቀበሉ፣ ትወቁት። ሌላውን ነገር ለዓለም ያለውን ዕጣ ፈንታውን በኢትዮጵያም ያለውን የዛሬ 18 ዓመት የተናገርነው አልሆነም? እየሆነ አይን ይሄ አይደለም። ያንተም ዕጣ ፈንታ እንደዛው ይፈጸማል። አንዲቷም አትቀርም። በራስ ላይ ሲፈጸም፣ በራስ ላይ ሲደረግ ማንም አያስጥልህም። ያኔ ብትጮህ ብታቅራራ ትርጉም የለው። በግልጽ አስቀምጠናል። መልእክት 10ን ሄደህ ማየት ትችላለህ። ስራው ተጀምሯል፣ ተጀምሯል። አዎ ቀድማ ኢትዮጵያ ነጻ ትወጣለች። ከእንደናንተ እኮ ነው ነጻ የምትወጣው። ቤተ ክርስቲያናችን ነጻ ትወጣለች። ህዝባችን የተረፈው ከቅጣትም ከተግሳጽም ከምንም የተረፈው ደግሞ እሱም ነጻ ይወጣል። ቀድማ ኢትዮጵያ ነጻ ትወጣለች። ቁጭ ብለህ ሀገር ስትፈራርስ፣ ቤተ ክርስቲያን ስትበተን አንተ ስለ ኢትዮጵያ ለም ብርሃን ነው ጭንቀትህ። ምክንያቱም በታኞቹ የላኩህ አጥፊው ዋናው አንተ ነህና በቤተ ክርስቲያን ውስጥ ተቀምጣችሁ እንደ ምስጥ የምትበሏት እናንተ ናችሁና፣ ለዚህ እናንተ መጠረግና መጥፋት ይገባችኋል። ቤተ ክርስቲያን ከለዋላ ያለውን ይህን ታባይ ካላራገፈች እኮ መነሳት አትችልም። ስለዚህ ትራገፋለህ። እነግርሃለሁ፣ ትራገፋለህ። ምንም የምትቀር ነገር የለም። አንድህም አታመልጥም።
የትም ጉርጓድ ገብታ አታመልጥ። የግልጽ ሊሆንላችሁ ይገባል። የኢትዮጵያ ዓለም ብርሃን ህዝብ ቀን የዋህቱት ህዝብ ለትንሳኤ ተጣመው ህዝብ ይሻገራል። አንተ በሞት እየተከደንክ በሞት እየተጠረክ በቅጣት እየተጠረክ በሳት እየተበላህ እንሻገራለን እንደርሳለን። ታምነን እኮ በእግዚአብሔር ነው የቆምነው። እና አብርሃም ታምኖ አልደረሱበትም ደረሱበት። እና ይስሐቅ ታምኖ አልኖሩበትም ታምኖ ደረሱበት። በእምነት እኮ የኖሩ ጀግኖች ናቸው። ያዕቆብ በእምነት ህይወቱን አልመረም መራ። ነቢያቶች እነዛ ሁሉ ነቢያቶች ኢሳይያስ ኤርሚያስ ደቂቃ ነቢያት ሁሉም እነ ኤልያስ ማንንም ፈሩ ከአምላካቸው በስተቀር። ኤልያስ ብቻውን ያን ሁሉ የእስራኤልን ህዝብ ሲሟገት ያን ሁሉ ካህናት የቡኤል ዘቡኤል አገልጋይ ሆኖ ንጉሱንና ንግስቲቱን ኤልዛቤልንና አካብ መሪ ሆኖ የእስራኤልን ህዝብ ይዞ የጠፋ መንግስት ያን ሁሉ ካህናት ሁሉ የቡኤል ዘቡኤል አገልጋይ ያደረገች ንግስት እነዚህን ሁሉ እኮ ኤልያስን አላንበረከኩትም። እነዚህ ሁሉ ስብስቦች እነዚህ ሁሉ ስብስቦች ኤልያስን አላስጨነቁትም አላስጠበቡትም አላንበረከኩትም። የሚታመንበት አምላክ የሚጠብቀው አምላክ በማንም ፊት እንዲወድቅ ባሪያው እንዲወድቅ የሚፈቅድ አምላክ አይደለም። ምድርና ሰማይን የዘረጋ አምላክ ሁሉን የፈጠረ አምላክ ለታማኝ ባሮቹ እንኳን ደገስታትን ምድሪቱን ይገለባብጣል። የለም ቃሉ የለም አለ። ስለ ባሮቹ ስለ ነቢያቶቹ ሲል እግዚአብሔር ነገስታቱን ሁሉ ይገለባብጣል። ይሄ አይል ተከናወነም ተከናውኗል። ኤልያስ የእምነት አርበኛ እስቲ መስዋዕታችሁን አቀርቡ የናንተ ቡኤል ዘቡኤል ያድናችሁ ብሎ ሲል በማን ታምኖ ይመስላችኋል? በእግዚአብሔር በሰራዊት ጌታ እግዚአብሔር በፍጥረት ሁሉ ጌታ ታምኖ ነው። እኛ ኢትዮጵያ ዓለም ብርሃን ቤተሰቦች በአብርሃሙ ሥላሴ ምንታመነን፣ በቸሩ መድኃኔዓለም ምንታመነን፣ በድንግል ምንታመነን፣ በቅዱሳን መላእክት የምንወደድነን እንንገራችሁ። እንግዲህ አንድ ጊዜ ዲያብሎስ አደንቁሯችሁ አላትሰሙም? ግን ይሄ ነው እነቱ መንግስትኛ ላይ ነው ዘመቻው። እናንተ ከማን ጋር ነው ህብረታችሁ? ካለው መንግስት ጋር አይደለም እንዴ? እንደ አካብ ዘመን እንደ ኤልዛቤል ዘመን ከመንግስት ተጣብቀህ ፈቃድ ያለው ድርጅት አቋቁመህ የስለላ ቡድን አድርገህ የንግድ ጣቢያ አድርገህ እናንተ አይደላችሁም እንዴ ቡኤልዘቡኤል የምታመልኩት? ካቶሊክ መሆን ማለት ቡኤልዘቡኤልን ማምለክ ነው። የቀደመውን እባብ ሐሰተኛውን ነቢይ ዘንዶን ማምለክ ነው። ተነገረ ራእይ ውስጥ ግባና አይ አንተ ማለት እነሱ ነህ። በቃ ዛሬ በጉባኤ ተኮፍሳችሁ ጥምጣም ጥምጥማችሁ ካባ ደርባችሁ ብታወሩ የዋህና እናንተኑ ለመስማት የራሳቸው መምህር ያደረጁ እዛው የኮለኮሉ የናንተ አድናቂዎችን እነሱን አታል አጭበርብር ትችላለህ። እነሱም ለጥፋት የተጻፉ ናቸው አብሮ ይሄዳሉ። ከፍርድም ያመልጥ የለም። እግዚአብሔር ቁጣ የሚጠብቅህ የለም። በንስሐ ራስ መመለስ ከፈለግ በንስሐ ፈጥነ መልስ። በይፋና በአደባባይ ተኩላ መሆንህን ተናግረ በግ ጨራሽ መሆንህን አሰናካይ መሆንህን ተናግረ ንስሐ ገብተህ ራስን ነጻ ካወጣህ አውጣ፣ ካላወጣህ ደግሞ ትበላለህ። ይኸው ግልጽ ነው የምንነግራችሁ። የኢትዮጵያ ዓለም ብርሃን ማንንም አይፈራም። ማንንም ከፈጣሪ ውጪ በማንም ላይ ፍርሃት የለው። መንግስታት ቤተ ክርስቲያን ውስጥ የተኮለኮልክ ነጋዴ ሌባ አጭበርባሪ በካባ ውስጥ ተቀመጥክ
የዲያብሎስ አገልጋይ መናፍቅ ካቶሊክ ፖለቲከኛ ደህንነት ሰላይ ደሞዝ ተከፋይ ከፋዮችም ተናገር ያሉን አይደለም ተናገሩት በጉቦ የተሾምክ 100,000 200,000 300,000 ይያልክ በየአድባራቱ በየደረጃው በቤተ ክህነቱ በመሆኑ ሁሉ የተቆለቆልክ ፖለቲካው ሹም ሲል ምትሾም ጳጳስ ምትሆን እንዳሻ ምትሆን ይሄ አልገደዳችሁ እኛ እምኗችሁ ጋር ነን እኛ የታለ ኢትዮጵያ ለምብራን አጠገባችሁ አለን ምኑ ጋር አለ የትኛው ደብር ላይ ተሹሞ ነው ያለው ኢትዮጵያ ለምብራን ቤተሰብ የትኛው ቦታ ላይ እናንተ ጋር አለ አዲስ እምነት አላችሁ አላዋጣችሁ ህልመኞች አላችሁ ይሄም አያዋጣችሁ አትሳለሙ አሉን እንዲህ አሉን አትቁረቡ አሉን ቅዳሴ አትሳተፉ አሉን ዲያብሎስ ሲቀድስ እንዴት ቢይሳተፋሉ ጌታችን መድኃኒታችን ኢየሱስ ክርስቶስን ሰቅላችሁ ምትወጉ እኮ ናችሁ እናንተው አይገባችሁም እንዴ መጀመሪያ ራስህ አንተ ማን ነህና ነው እኛንስ ለመናገር አንተ ማን ነህ ማን ነኝ ብለህ ነው የምትለው ምግባርህ እኮ ነው የሚናገረው ስራችሁ እኮ ነው የሚናገረው ተግባራችሁ እኮ ነው ለኛ የሚያሳየን እግዚአብሔር ነገሩ እኮ ያለን ምግባራችሁ ከፍቶ ህዝቡን ሁሉ ያሰናከላችሁ ያጠፋችሁ ስላለ እኮ ነው አጠፋችሁት ህዝቡን የእግዚአብሔርን ቤት ህዝብ ታማኙን ቅን የዋሁን ትሁት ህዝብ ሁሉ አሳደዳችሁት ወደ ጨለማ ነዳችሁት ብዙ በጎችን በላችሁ አረዳችሁት አጠፋችሁ ስለዚህ ለፍርድ ትቀርባላችሁ ተወስኖባችኋል ስለ ህልምና ራእይ ይህን ያህል የተናገር ነው የእናንተው አንድ ያነገሳችሁት ረሳሌ ሊቃውንት ነኝ የሚል ህልመኞች እያለ ማፌዙ ነው እኛ የት ቦታ ሊቅ እንደሆነ የት ቦታ ስም መስጠት ችግር የለባችሁም እናንተ መሾም ምን የፈለጋችሁትን ስም ትሰጣላችሁ የአይጥ ምስክር ድንቢጥ ስለሆነ ስለዚህ እኛ ያንን መልስ ለመስጠት ነው ይህንን ርዕስ ብዙዎችን ስታስቱበት እንዳትሉ በግልጽ ለኢትዮጵያ ለምብራን ቤተሰቦችም ይመለከተናል ልንረዳው ላሉ ሁሉ እንዲገባቸው ግልጽ እንዲሆን የዮሴፍ ህይወት ያዕቆብ ልጅ ዮሴፍ ህይወት ትልቁ ምሳሌ ነው የህልም ምሪት የራእይ ምሪት ምን እንደሆነ የሚያሳየን ትልቁ ምሳሌ ነው ቃሉ ይነግረናል ወዲህ ዘፍጥረት ምዕራፍ 37 ላይ ያዕቆብ አባቱ በስደት በኖረበት ሀገር በከናን ምድር ተቀመጠ ይለናል ያዕቆብም ትውልድ ነው ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎችን ይጠብቅ ነበር እርሱም ከአባቱ ሚስቶች ከባላና ከዘለፋ ልጆች ጋር ሳለ ብላቴና ነበር ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ አያችሁ የክፋታቸውን የወንድሞቹ የሚሰሩትን ጥፋት ምናምን ለአባትየው ይነግራል እንግዲህ ይሄ ልጅ ነው ወጣት ነው ገና ህፃን ነው የ17 ዓመት ልጅ ማለት ነው እስራኤልም ዮሴፍን ከልጆቹ ሊልቅ ይወደው ነበር ይሄ ነው ትልቁ ነገር ወገኖች ልትማሩ የሚገባው ይሄ ነው እግዚአብሔር ሁሉንም ይወዳል ሁሉንም ይወዳል ወገኖቹን ህዝቦቹን ያዳናቸውን ሁሉ ይወዳል ግን በመግባሩ በእምነቱ የሚያስደስተውን ደግሞ አብልጦ ይወዳል ይሄ እግዚአብሔር ምርጫ ነው ለምን ወደድከው ለምን አልወደድከው ይያልን ምን መራመርበት አይደለም አያችሁ ያዕቆብ በሽምግልና የወለደው ነበርና በብዙ ህብር ያጌጠችም ቀሚስ አደረገለት ፍቅር ስላለው ማለት ነው ወንድሞቹም አባታቸው ከልጆቹ ሊልቅ እንዲወደው ባዩ ጊዜ ጣሉት ይሄ ነው ትልቁ ችግር ወንድሞች አሁን ብዙ ጊዜ ፊተኞች ዋለኞች ሆናሉ ዋለኞች ፊተኞች ሆናሉ የሚለውም ቃል በዚህ ነው በመግባራችን ነው በእምነት ስራችን ነው ምን ከበረው ምን እናቀው እንግዲህ አባቱ ፍቅር ነበረው ዮሴፍም ይላል ህልምን አለመ ለወንድሞቹም ነገራቸው እነርሱም እንደገና በብዙ ጠሉት እርሱም አላቸው እኔ ያለሙትን ህልም ስሙ
ኖኛ በርሻ መካከል ነዶ ስናሰን ነበር ነው ምንኔ ነዶ ቀጥብላ ቆመች የናንተም ነዶች በዙሪያ የከበው እነሆ ለኔ ነዶ ሰገዱ አላቸው ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛ ይሆን አሉት እንደገናም ስለ ህልሙና ስለ ነገሩ ይልቁን ጣሉት ደግሞም ሌላ ህልምን አለመ ለወንድሞቹም ነገራቸው እንዲህም አለ እነሆ ደግሞ ሌላ ህልምን አለመ እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየኋላ ለአባቱና ለወንድሞቹም ነገራቸው አባቱም ገሰጸው እንዲህም አለው ይህ ያለመ ህልም ምንድን ነው በእውኑ እኔና እናት ወንድሞችም መተን በመድር ላይ እንሰግድል ይሆን ወንድሞቹም ቀኑበት አባቱ ግን ነገሩን ይጠብቀው ነበር ልብ በሉ ከዛ በኋላ ያለውን ታሪክ አልነግራችሁም ማንበብ ትችላላችሁ ዮሴፍ ህይወት ግን በዚህ ህልም መሰረት ተለውጦ እውነት ሆኗል በ17 አመቱ ሆኖ ይሄ ያየው የተነገረው ከእግዚአብሔር የተነገረው ህልሙ ተግባራዊ ሆኖ በፈርዖን ቤት ሰልጥኖ ነግሶ አባቱም ወንድሞቹም ሄደው ፊቱ ተሰግደውለታል ይሄ ሐሰት ነው? ይሄ ምሬት አይደለም? ይሄ እግዚአብሔር ንግግር አይደለም? እግዚአብሔር በራእይና በህልም አይናገርም? ፈርዖን ለምንድን ነው ያከበረው ዮሴፍን? ለምን ተቀበለው? ዮሴፍ ለምን እዛ ደረጃ ደረሰ? ወንድሞቹ ገደሉ በቃ እኮ ጨረሱ ጉርጓር ጥለው ምን ብለው እንደገና ደግሞ በአንድ ወንድሙ ርህራሄ አውጥቶ ከዛ ደግሞ ሻጠው መልሰው ደግሞ አባታቸውን ማሳዝ ነው አውሬ በላው ብለው ስንት ግፍ ሰርተው እግዚአብሔር ግን ዮሴፍን በተሸጠበት አገር ሁሉ እየተከተለ ከዮሴፍ አልተለየም ይኸው ቃሉ ነው የሚነግር አንብቡ እግዚአብሔር አልተለየው የእውነት ሰው ነው ዮሴፍ በቃ የተነገረው ነው የተናገረው ቅን ነው ዮሴፍ ለአባቱም ፍቅር አለው ታማኝ ነው ታዛዥ ነው እውነትን ያነገሰ ሰው ነው እግዚአብሔር ደግሞ ወደደው ስለዚህ አነሳው ከትቢያ በእውቀት ነው ዮሴፍ እዛ ላይ ወጣው በጥበብ ነው አስኳላ ገብቶ ጨርሶ ነው ሊቅ ሆኖ ነው ጠበብቶ ሆኖ ነው ቤት ነው እንደዛ ከፍ ከፍ ያለው እግዚአብሔር ከዛ ከህፃንነቱ ብድግ አድርጎ እያሳደገው የመጣው ከየት ጋ ነው ዮሴፍ እስር ቤት ገባ የተሸጠበት ባርነት ነው የተሸጠው በዛ በተሸጠበት ቤት እግዚአብሔር ከፍ አረገው ጠላት ደግሞ የጶጢፋራን ሚስት ጋለባት ልጁን ለማሰናከል ደከመች ዮሴፍ ግን በእግዚአብሔር መንፈስ የበረታ ስለነበረ የጌታውን ክብር የጌታውን አደራ አከበረ እሷ ግን በክፉ ስም ባልሰራው ሥራ ወንጀል እስር ቤት እንዲገባ አረገችው እስር ቤትም ቢገባ እግዚአብሔር አብሮ ተዛ ገባ ዮሴፍን እንደገና አከበረ አነሳ ወጣ ያው ታቁታላችሁ ታሪኩን ግልጽ ነው ሁለት የፈርዖን ባለሟሎች ታስረው እዛ ገቡ ሐለሙ ህልም እንደ ህልማቸው ተረጎመላቸው ዮሴፍ እዛው እስር ቤት ውስጥ እንዳተረጓጎሙ አንዱ ተገደለ ተሰቀለ አንደኛው ደግሞ ወደ ክብሩ ተመለሰ እግዚአብሔር እንዴት እንደሚያመቻች ለባሮቹ እንዴት እንደሚመራቸው ህይወታቸውን እንዴት እንደሚቀይረው ቃሉ ይነግረናል ያስተምረናል የኢትዮጵያ ዓለም ብርሃን ቤተሰብ እውነትን ተከትሎ የሚሄድ እግዚአብሔር ህይወቱን የሚያቃናለት አብሮት የሚጓዝ በመንፈስ ቅዱስ ኃይል የሚመራው የሚባርከው እውነተኛ የተዋህዶ ህዝብ ነው። እርግጥ በውስጣችን በእምነት ደከም ያሉም አሉ፣ የጠነከሩም የበረቱም አሉ፣ አስደናቂዎችም አሉ። በእምነታቸው ጀግና የሆኑ እግዚአብሔር የወደዳቸውም አሉ። ቁጥር ስለበዛ መሰለህ እሱ ለዚያ ለዲያብሎስ ህዝብ ነው የሚያገለግለው። ይሄ ቁጥር ምትሉት ነገር እጅ ያወጣችሁ ካርድ ያጣላችሁ ዲሞክራሲ ለምትሉት ድምጽ ብልጫ ለማሸነፍ ለምትሉ ለሱ የሚያገለግል ነው። ብዛት እግዚአብሔር በብዛት ውስጥ ሲሰራ አይተናናቅ።
ሐዋርያት 12 ነበሩ፣ ረዶቻቸው 70 ነበሩ። ነቢያት በጣት የተቆጠሩ ነበሩ። የእስራኤል ሕዝቦች ከዓለም ሕዝብ አንጻር ጥቂቶች ነበሩ። እግዚአብሔር ሁል ጊዜ ሲሠራ ከመረጣቸው፣ ከወደዳቸው፣ ካከበራቸው ጋር ከጥቂቶቹ ጋር እየሠራ እውነትን እያነገሰ ነው የኖረው እግዚአብሔር። ዮሴፍን እነሱ ጣሉት እንጂ እግዚአብሔር አልጣለውም። ፈርዖንንም ሕልም አሳየው፣ ለግብፅ ዕጣ ፈንታዋን አሳየው፣ የሚመጣባትን ረሃብ እልቂት ሁሉ ነገረው። ጥጋብ ግን ከዛ በፊት እንደሚመጣ በሕልሙ አሳየው፣ ትርጉሙ ግን ጠፋ። አያችሁ፣ ትርጉም ማን ይተርጉም? እዛ በፈርዖን ፊት የተሰበሰበ ይሄ ጠንቋይ ቃልቻ አዋቂ ጠበብት፣ በዛ ሰዓትም እኮ ጠበብቶች፣ የግብፅ ጠበብቶች፣ ሊቃውንቶች፣ የቤተ መንግሥት የተሰበሰቡ ሊፈቱት አልቻሉ። ችግሩን ሊፈቱት አልቻሉ። ሕልሙን ሊፈቱለት አልቻለም። በዚህ መሃል ነው ያ ከእስር ቤት የወጣ የጠጅ ባል ሳላፊ፣ እሱ ጌታዬ ፈርዖን፣ ኧረ ሕልምን የሚፈታ እጅግ ታላቅ የሆነ ግን በእድሜው ትንሽ የሆነ እስር ቤት አለ። እኔ እሱ እንደፈታልኝ ይኸው ወደ ክብሬ ተመለስኩ፣ ጓደኛ የተሰቀለ ፈርዖን ጌታዬ፣ እሱ ይምጣና ይህንን ምስጢር ይግለጥ ብሎ ተናገረ። እግዚአብሔር አናገረው። ፈርዖን ሰማ፣ ይምጣ አለ፣ መጣ ዮሴፍ። እግዚአብሔር እንዲህ ነው የሚያወጣው። ይኸው ከእስር ቤት ከውርደት ከጉድጓድ አውጥቶ ወደ ቤተ መንግሥት ቤተ መንግሥት ሲደርስስ ተረጎመለት፣ ተረተረለት። እንግዲህ የሁሉም ሊቅ፣ የሁሉም መምህር፣ የሁሉ ጠንቋይ፣ ባለ ውቃቢ፣ ተብታቢ፣ ምን ተጠርጣይ፣ ምን ሁሉ ተሰብስቦ አንዳችሁም መፍትሄ አልሰጣችሁ ንገሩ ይብል፣ ምንም የሰጣችሁ መፍትሄ የለም። ስለዚህ አሁን ምንድን ነው መፍትሄው? አንተ ነህ ይህንን የፈተው፣ አንተ ነህ። ከአንተ የሚሻል ስለሌለ እኔ በስልጣኔ ብቻ በዚህ በወንበሬ ነው የምበልጥ። በተረፈ ግብፅን ሁሉ በእጅ ሰጥቻለሁ። ከእኔ ሁለተኛው አንተ ነህ፣ አውጁልኝ አለ። ዮሴፍ አልነገሰም? ነገሰ። እንደ ህልሙ፣ እንደ እግዚአብሔር ምክር። አያችሁ፣ ዮሴፍ እግዚአብሔር የተናገረውን በተግባር የሚኖር ሰው ስለሆነ፣ እግዚአብሔር የመከረውን መንገድ የሚኖር ሰው ስለሆነ፣ በትክክሏ የሚጓዝ ሰው ስለነበረ ያችንም የፈርዖንን ህልም በተግባር ነው የተረጎማት። በጥጋቡ ዘመን በቂ እህል አከማቸ። ረሃቡ ሲመጣ የሰባት ዓመት የጥጋብ ዘመን አለፈ። ረሃቡ ሲመጣ ደግሞ እሱ አልተቸገረም፣ በበቂ ክምችት ይዞ ስለነበር። ያኔ ረሃብ ሲቆነድዳቸው የተራቡት ወንድሞቹ ሲሸጡት፣ ሲደበድቡት፣ ለአውሬ ሲሰጡ፣ ምን ሲሉ ብዙ ነገር ሲፈጽሙ የነበሩ ሰዎች ይጠሉት የነበሩ ስንዴ ፍለጋ እሱ ጋር መጡ። ያው ታሪኩን ስለምታውቁት አልፌ አልፌ የማነሳው ለዚህ ነው። አባትም ሳይወድ በግድ መጣ። ሰገዱ አልሰገዱም? እንደ ህልሙ አልሆነም? እሱስ ፈርሱ ዮሴፍስ አልነገሰም? እነሱስ ሄደው እዛ ግማን ነው እግሩ ስር አልተደፉም? ሆነ፣ ተፈጸመ። እግዚአብሔር ያለው ይፈጸማል። ቀጣፊ አታላይ ዘመን ውስጥ ስለደረስን ዛሬ ቃሉ ድፍን ሆነባችሁ፣ ቃሉ ድፍን ሆነባችሁ፣ ተዘጋባችሁ። ዳንኤል ሆይ ይህንን ደጋግመን ነግረናችኋል። በትንቢተ ዳንኤል ውስጥ አለላችሁ ምዕራፍ 12 ቁጥር 5 ዳንኤል ሆይ በኋለኛው ዘመን ጥበበኞች በጥበብ በእውቀት ምርምር የሚያደርጉ ይበዛሉ። ምስጢርን በጥበብ ምስጢርን በእውቀት ሊገልጹ ሊረዱ ምርምር አልሆነም? ይሄ ዛሬ ይህንን አይደለም የምናየው? ሆኖ የለም? ዶክተሮች፣ ጠበብቶች፣ የዘመናችን ጻፍት ፈሪሳውያን፣ የሕግ ባለሙያዎች፣ አዋቂዎች ቃሉን ሙልጭ አድርገን ጨርሰነዋል። ጥበብ በእኛ ዘንድ ነው ያለው። ተርጓሚ እኛ ነን። አንድምታውን ሁሉ የምንጠረጥረው እኛ ነን።
ሁሉም በእኛ እጅ ነው ያለው የምትሉ ሁሉ የለም ምንም የለም እናንተ ጋር ዳንኤል ወይ መጽሐፉን አትም ዝጋው በኋላኛው ዘመን ምርምር ስለሚበዛ ተመራማሪዎች አዋቂዎች ጠበብቶች ስለሚበዙ አንተ ግን መጽሐፉን ዝጋው አትመው ምን ማለት ነው በቃ ተዘጋባችሁ ተሸክማችሁት ብዞሩ መጽሐፉን ቃሉን እስካል ኖራችሁበት ድረስ በዘመን ሁሉ እግዚአብሔር ቃሉን እንደሚተረጉመውና እንደሚተገብረው በእምነት ሰዎች ሕይወት ውስጥ ሁሉ ሕያው እንደሚያደርገው ማትረዱ ከሆነ ስለ ሰው ልጅ እግዚአብሔር የከፈለውን የፍቅር ዋጋ ቦታ ማሰጡ ከሆነ እናንተ ማን ናችሁ? ሕዝቡን ሁሉ ወደ ገደል የሰደዳችሁ ያጠፋችሁ ይቺን ምስኪን አገራችንን እግዚአብሔር ግን የባረካት አገር ለጠላት አሳልፋችሁ የሰጣችሁ የእግዚአብሔርን መመለኪያ የእውነተኛይቱን ቦታ ተዋህዶ ኦርቶዶክስ ቤተክርስቲያናችንን ሸጣችሁ የለወጣችሁ ደፋሮች ደሞ አሁንም በድፍረት ጉባኤ ስብሰባ ማናችሁ እናንተ ካባው ነው የምነሳ ያረጋችሁ ወይስ ነጠላው የታጣፋችሁት ነጠላ ነው ወይስ ያንጠለጠላችሁት ይሄ ማዕረግ ክብር የምትሉት ነገር ነው ማዕረግና ክብር በሚገልጸው ልክ ከሌላችሁበት እኮ መዋረጃችሁ ነው አሁንም በዚሁ ነው የምትዋረዱት ደቁና እኮ በአባቶቻችን ክብር ነው ክህነት በአባቶቻችን ክብር ነው ቅስና ክብር ነው ጵጵስና ክብር ነው ታላቅነት ነው የእግዚአብሔር አገልጋይ የበረታ የእግዚአብሔር አገልጋይ የሚያገኘው ክብር ነው አዋረዳችሁት ጣላችሁት ሸጣችሁት ለወጣችሁት ነጋዴ ሆናችሁ ቤተክርስቲያንን የመሸጫ የመለወጫ የነጋዴ ቤት አረጋችሁት የጉቦ ቤት አረጋችሁት ሰው እግዚአብሔርን አገልግሎ እድሜው ሙሉ ከፍሎ የሚያገኘውን ክብር እናንተ በጉቦ ትሾሙበት አላችሁ ትሸላለሙበት አላችሁ አልፋችሁ ተርፋችሁ የቤተ ክርስቲያንን እውነት ሁሉ ሚስጥሩን ሁሉ ምኑንም ሁሉ አሳልፋችሁ ለፖለቲካ ገዥዎች ሸጣችሁት ፖለቲከኞች ገብቶ መዋቅር ዘረጉበት የደህንነት ተቋም አደረጉት በአሁኑ ሰዓት ትልቁ የደህንነት መስሪያ ቤት ማለት ቤተ ክህነት ነው ሲኖዶስ ነው ደብር ውስጥ ያለ የተሰበሰበ ዲያቆን ነኝ አገልጋይ ነኝ የሚሉ ሁሉም የተመለመለ ሰላይ ነው ይሄ ደግሞ ምንም የምትክዱት አይደለም ምግባራችሁ ይናገራል ብዙ መናገር ይቻላል ስለናንተ ስለዚህ መጨረሻ ምናስጠነቀቃችሁ ነገር አለ እንግዲህ እግዚአብሔር እንደ ሰው አይደለም የሚደለል አምላክ አይደለም የሚሸነገል አምላክ አይደለም የፖለቲካ ቲያትር የሚሰራበት አምላክ አይደለም እዚሁ ምድራዊ ቲያትራችሁና ተግባራችሁ እዚሁ የሚቀር ነገር ነው እግዚአብሔር ላይ በድፍረት ለምትፈጽሙት ጥፋት ሁሉ ለነቀታችሁና ለትቢታችሁ ሁሉ በድፍረት እግዚአብሔርን ቃል ያጣመማችሁ ህዝብን ወደ ገደል የምትሰዱ ሁሉ ዛሬ በግልጽ እንድትረዱ ያስፈልጋል ፍርዳችሁ በራሳችሁ ላይ ተቀምጧል ተፈርዶባችኋል አልተጸጸታችሁም ንስሐ ልትገቡ አልወደዳችሁም የዘመናት ጩኸታችንን አልሰማችሁንም በንቀት ተሞልታችሁ አሁንም እየተጓዛችሁ ነው ይህ ዛሬ የምትመኩበት ስርዓት ይህ ዛሬ የምትጠገኑበት መንግስትም ሆነ የውጭዎቹ የምትታመኑባቸው መንግስታቶች
የሃይማኖት ተቋማት እየሄዳችሁ ጧት ማታ ደጅ የምትጠኑላችሁ በእነሱ ደግሞ ኮሌጆች ዩኒቨርሲቲ ያላችሁ እየሄዳችሁ ተወጥፋችሁ ጊዜያችሁን የምታሳልፉባችሁ ከነሱ ደግሞ የማጥፋትን ስልት ተመራችሁ መጣችሁ ዛሬ ኢትዮጵያ ተዋህዶ ኦርቶዶክስ ቤተክርስቲያንን ፍጹም ልታጠፉ የቻላችሁ የሁሉ ስሰሩ የሁሉ ስታደርጉ እግዚአብሔር በትግስት አሳልፏችኋል እንጂ በእግዚአብሔር ፊት የተሰወረ ነገር የለም። ይሄ መጨረሻ የምንነግራችሁ ማስጠንቀቂያችን ከፍርድ እንደማታመልጡና ላጠፋችሁ ጥፋት ሁሉ በድፍረት ለሰራችሁ ኃጢአት ሁሉ ክፋት ሁሉ ዋጋ እንደምትከፍሉ በተለይም የእግዚአብሔርን ህዝቦች በማሰናከላችሁ ልብ ብላችሁ ስሙ። የእግዚአብሔርን ህዝቦች እንዳይጸጸቱ ንስሐ እንዳይገቡ እውነተኛውን መንገድ ጨብጠው እንዳይጓዙ ከስህተታቸው እንዳይመለሱ ፍጹም መሰናክል ሆናችሁ እናንተ ባታድኗቸው እናንተ መከራችሁና አስተምራችሁ ወደ እውነት እንኳን ባትመልሷቸው ምን አለ አንደበታችሁን ዝም ብትሉ? ምን አለ እኛ የታዘዝንበትን ነግረን ለንስሐ እንዲቀርቡ ቢደረግ? ምን አለ መሰናክል ድንጋይ ባትሆኑ? የእግዚአብሔር ቃል ምንድን ነው የሚለው? ከነዚህ ከታናናሾቹ አንዱን ወንድምን ብታሰናክል እንደዛ ከመታደርግ ወፍጮ ባናት ተጭኖ ብትጠልቅና ብትጠፋ ይሻላል ያን ክፉ ስራ ከመሰራ ይላል ቃሉ። ስንት ነፍሳት ነው እናንተ ያጠፋችሁት? እኛ ሁሉንም የጠራነው ለንስሐ እንጂ ወዴት ሂዱአልን? ከቤታችሁ ውጡ አላልን? ከቤተ ክርስቲያን ውጡ አላልን? ገብተን ያሰናከልነው ነገር የለ፣ ያወክነው ነገር የለ፣ ከእናንተ የወሰድነው ነገር የለም። ንስሐ ግቡ፣ አጥፍታችኋል፣ እግዚአብሔርን በድላችኋል፣ ሕጉን ጥሳችኋል፣ ሕዝቡን ላውሬ ሰጣችኋል፣ በጎቹን እረኛ እንደሌለው ተቅበዝብዘው ጠፍተዋል፣ በአውሬ ተበልተዋል። እናንተ ራሳችሁ ለአውሬ አዳሪ ሆናችሁ ራሳችሁ ወደ አውሬነት ተለውጣችሁ ሕዝቡን ፈጅታችሁታል። የኢትዮጵያ ሕዝብ ዛሬ ሰብሳቢ የሌለው በጫካ የተበተነ እረኛ የሌለው መንጋ በግ ሆኗል። አውሬ እንዳሻው ይናጠቀዋል፣ ተኩላ እንዳሻው ይበለዋል። ይህ አልሆነም? ያለቀው ሕዝብ ሁሉ አይነግራችሁም? በዘረኞች ያለቀው ሕዝብ አያስተምራችሁም? በረሃብ ያለቀው፣ በጦርነት በፍጅት በዚህ ሁሉ ያለቀው፣ በፖለቲካው ትርምስ ያለቀው ይህ ሁሉ ሲሆን እናንተ ሀይ ብላችሁ ታውቃላችሁ? ስለ ሕዝቡ ገዷችሁ ያውቃል? መች ቀን ስለ ሕዝቡ ተሟግታችሁ ታውቃላችሁ? ያ ሁሉ ሕዝበ ክርስቲያን ሲያልቅ በየቦታው ሲጨፈጨፍ ሲረግፍ በሺዎች ሲረግፍ ቤተ ክርስቲያን ራሷ ስትቃጠል ስትረግፍ ቤቱ በሙሉ የእግዚአብሔር ቤት በሙሉ በዘረኞች ሲወረር ዛሬ አልፎ ተርፎ ራሳችሁ ውስጥ ዘረኛ የሆነ ሲኖዶስ ስታቋቁሙ እውነተኛውን ትክክለኛውን በአባቶች የተመሰረተውን ሲኖዶስ ሕጉን ስርዓቱን አፍርሳችሁ በአባ ጳውሎስ አማካኝነት ፈርሶ የካቶሊክ ሕግ እንዲተካ ተደርጎ ዛሬ በቤቱ ዘረኛ፣ መናፍቅ፣ ካቶሊክ፣ ቅባት እንዲህ እያለ ተሐድሶ እያላችሁ ተከፋፍላችሁ አለምንም ሀፍረት ደግሞ ለየቋንቋው ለኦሮሞ ጳጳስ፣ ለአማራው አማራ ጳጳስ፣ ለትግሬው ትግሬ ጳጳስ
ከአባ ጳውሎስ የከፋ ደግሞ የጥፋት አስፈጻሚ አሁን ያሉት ፓትርያርክ ናቸው። በድርጅት የተመረጡ ሁላችሁም ተፈርዶባችኋል፣ ሁላችሁም ተጠያቂ ናችሁ፣ ሁላችሁም ዋጋ ትከፍላላችሁ። ትንቢተ ሚክያስ ምን ይላል? ምዕራፍ 3 የያዕቆብ አለቆችና የእስራኤል ቤት ገዦች ወይ እባካችሁ ስሙኝ፣ ፍርዱን ታውቁ ዘንድ አይገባችሁምን? መልካሙን ጠልታችኋል፣ ክፉንም ወዳችኋል፣ ቁርበታቸውን ገፋችኋቸዋል፣ ሥጋቸውንም ካጥንታቸው ለያይታችኋል። የሕዝቤን ሥጋ በልታችኋል፣ ቁርበታቸውንም ገፋችኋቸዋል፣ አጥንታቸውንም ሰብራችኋል። ለአፍላል እንደሚሆን ሥጋ ለድስትም እንደሚሆን ሙዳ ቆራረጣችኋቸው። የዚያን ጊዜ ወደ እግዚአብሔር ይጮኋሉ፣ እርሱም አይሰማቸውም፣ ሥራቸውም ክፉ አድርገዋልና። በዚያን ጊዜ ፊቱን ከእነርሱ ይሰውራል። እግዚአብሔር ሕዝቤን ስለሚያስቱ፣ ልብ ብላ አድምጥ። እግዚአብሔር ሕዝቤን ስለሚያስቱ ነቢያት እንዲህ ይላል፣ በጥርሳቸው ሲነክሱ በሰላም ይሰብካሉ፣ በአፋቸው ግን አንዳች በማይሰጥ ሰው ላይ ሰልፍን ያስቡበታል። ስለዚህ ሌሊት ይሆንባቸዋል እንጂ ራእይ አይሆንላቸውም፣ ጨለማም ይሆንባችኋል እንጂ አታሟርቱም። ፀሐይም በነቢያት ላይ ትገባለች፣ ቀኑም ይጠቁርባቸዋል፣ ከእግዚአብሔርም ዘንድ መልስ የለምና። ባለ ራእዮቹ ያፍራሉ፣ ሟርተኞች ይዋረዳሉ፣ ሁሉም ከንፈራቸውን ይሸፍናሉ። እኔ ግን በደሉን ለያዕቆብ ኃጢአቱንም ለእስራኤል እነግር ዘንድ በእግዚአብሔር መንፈስ ኃይልና ፍርድ ብርታትንም ተሞልቻለሁ ይላል ቃሉ። እስካሁንም እናሰማችሁ እስካሁንም እንነግራችሁ እግዚአብሔር ባዘዘን መሠረት ነው። እናንተ ደግሞ የት እንደቆማችሁ ይኸው ቃሉ ይነግራችኋል። ፍርድን የምትጠሉ ይላል ቃሉ፣ ቅን ነገርንም ሁሉ የምታጣምሙ እናንተ ያዕቆብ ቤት አለቆችና የእስራኤል ቤት ገዦች ሆይ እባካችሁን ስሙ። ጽዮንን በደም ኢየሩሳሌምንም በኃጢአት ይሰራሉ። ዛሬ እናበለጽጋለን የምትሉ፣ በቤተ ክርስቲያን ልማት እናካሄዳለን የምትሉ፣ አለቆቿ በጉቦ ይፈርዳሉ። እውነት አይደለም? ስራችሁ አይደለም? ካህናቶቿም በዋጋ ያስተምራሉ። ይህስ ሐሰት ነው? እውነት አይደለም? ነቢያቶቿም በገንዘብ ያሟርታሉ። ይህስ ከዚህም ጋር እግዚአብሔር በመካከላችን አይደለምን? ክፉ ነገር ምንም አይመጣብንም እያሉ በእግዚአብሔር ይታመናሉ። ይህስ እውነት አይደለም? እምትሰሩት አመፅ፣ እምትሰሩት ክፉ ሥራ፣ እምትሰሩት ወንጀል፣ ደም አፍሰስ፣ ጥፋት፣ ዝርፊያ፣ ሌብነት፣ ቅጥፈት፣ ውሸት፣ ፖለቲካ፣ ሠራተኝነት፣ ሰላይ፣ የመንግሥት ቅጥረኛ፣ የእግዚአብሔር አገልጋይ አይደላችሁም እናንተ። ታዲያ ደግሞ በአፋችሁ ደግሞ እኛ እግዚአብሔር አለ ብላችሁ ይኸው በአደባባይ እንሰማችኋለን። ጉባኤ ትዘረጋላችሁ፣ በቤተ ክርስቲያን መድረክ ላይ፣ በጉባኤው መድረክ ላይ ትውረገረጋላችሁ። እኛንን ትክክል፣ እግዚአብሔር ከእኛ ጋር ነው። ስለዚህ ይላል ቃሉ፣ በእናንተ ምክንያት ጽዮን እንደ እርሻ ትታረሳለች። ኢትዮጵያ ላይ ሄጥ አልደረሰም? ደረሰ። ኢየሩሳሌምም የድንጋይ ክምር ትሆናለች፣ የቤቱም ተራራ እንደ ዱር ከፍታ ይሆናል። እግዚአብሔር በየዘመኑ ሁሉ በቃሉ እየተናገረ እናንተ ልታስተውሉ ስላልቻላችሁ ፍርዳችሁ የወጣው በዚህ ምክንያት ነው። ማስተዋል የተሳናችሁ ስለሆናችሁ እንግዲህ ለመጨረሻ ጊዜ ይነግረናችኋል። ጉባኤ አያድንህም፣ ስብሰባም አያድንህም። እኛን ስላብጠለጠልክ የምታተርፈው ትርፍ የለም። በእያንዳንዷ በምታደርጋት ድርጊት ሁሉ፣ በምትሰሯት ስራ ሁሉ ትመዘናላችሁ፣ ዋጋም ትከፍላላችሁ። የኢትዮጵያ የዓለም ብርሃን ቤተሰብ መመኪያው እግዚአብሔር ነው፣ ትምክህቱ እግዚአብሔር ነው። በማንም የሚታመን ሕዝብ አይደለም ከእግዚአብሔር በስተቀር። መታመኛው እግዚአብሔር ነው፣
በረከቱ ከናቱ ከድንግል ነው። እናንተ ያፈረሳችሁትን ቤተ ክርስቲያን ደግሞ በፈረሰው በኩል ቆሞ እየተከላከለ ያለ የእውነተኛይቱ ተዋህዶ እምነት ዘብ ነው። እግዚአብሔር ከምንም ከምንም ከየትቢያውም ከምንም ለቅሞ ያሰባሰበው ህዝብ ነው። ከተናቀ ስፍራ የሰበሰበው ህዝብ ነው። በስጋ እውቀት በጥበብ እኛ አልጎለመስንም። የእግዚአብሔርን እውነት ቃሉን ደግሞ ለፍልስፍና አላጠናንም፣ ለጥበብ ትምህርት አላጠናንም። የእግዚአብሔርን ቃል የምናውቀው እግዚአብሔር በሚገልጽልን እግዚአብሔር መንፈስ ቅዱስ በሚያስተምረን መረዳት በእምነት ውስጥ እንድንኖር በቃል ውስጥ እንድንበለጽግ እንድንኖርበት ሕይወት እንዲሆንልን ይመክረናል፣ ያስተምረናል። ከዚህም አልፎ ተርፎ ለሰው ምንነግረውን ምንመክረውን ደግሞ ይነግረናል፣ እንታዘዘዋለን። ፈጣሪያችንም ነውና የመረጠን አምላክ ያዳነን አምላክ የዘላለምን ሕይወት የከፈለልንና የሰጠን አምላክ እንታዘዘዋለን እስከ ሕይወታችን ፍጻሜ ድረስ። ብትሰሙ ለራሳችሁ፣ ባትሰሙ ለራሳችሁ። ጩሁ ነው እየጮህን ነው። ተናገሩ ነው እየተናገርን ነው። እናንተ ደግሞ በመልሱ ያሻችሁን አድርጉ። ይሄ ነው የምንነግራችሁ። ግን ለሁሉም ነገር ለሁሉም ጥፋት አንዲትም ነጥብ ሳትቀር ኃላፊነቱን ትሸከማላችሁ። ይሄ እንዳትረሱ፣ አስተውላችሁ ጨብጡ። ማንም ሆንክ ማንም፣ ምዕመንም ሆንክ አገልጋይም ሆንክ ፖለቲካ ሰራተኛም ሆንክ፣ ሁልህም በኢትዮጵያ ሕዝብና በእምነቷ ላይ በኢትዮጵያዊነት ላይ ዘምተህ ሰንደቋን አጥላልተህ ኖራለሁ ብለህ እንዳታልም እንዳታስብ። ይሄ ቃል ኪዳን ትርፋችን ስለሆነ ነው። እንግዲህ ወገኖቼ ወደ መሰረታዊ እንደገና ተመልሰን ወደ ኋላ አንዳንድ ነጥቦችን ማንሳት እንፈልጋለን። ዛሬ ዋናው ይህንን መግለጫ ልንሰጥ የተገደድነው ወቅቱ እጅግ አሳሳች የሆነና አሁንም ከፖለቲከኞቹ ይልቅ በእግዚአብሔር ቤት ውስጥ ሰልጥነውና ከፍታውን ጨብጠው ቤቱን ተቆጣጥረው ለጥፋት የተሰማሩት ኃይሎች እጅግ ሀፍረስ ስላጡ በይፋና በግልጽ ቤተ ክርስቲያንን ማፍረስ ስለጀመሩ ምንድን ነው እየተሰራ ያለው የሚሉ እጅግ ብዙ ምዕመናኖች ስለሆኑ ለእነሱ ግልጽ እንዲሆንላቸው ነው። በተለይ ምዕመናን የተዋህዶ ኦርቶዶክስ እምነትን የምትከተሉ በአርባ ቀንና በሰማንያ ቀን የእግዚአብሔርን ልጅነት ክብር ያገኛችሁ አንድን ወገን ብቻ ለምን ትሰማላችሁ? አይምሮ አላችሁ? እግዚአብሔር እንድታስተውሉ እንድትመዝኑ ክፉና በጎን እንድትለዩ ሕሊናና አይምሮ ልብም ሰጥቷችኋል። ሁላችሁ ጧትም ማታም በየመድረኩ የሚጮሁትን ድምፅ ትሰማላችሁ። በየጉባኤውም ተሰልፋችሁ ትሰማላችሁ። ታቦተ ሕጉ በወጣበት ስፍራ በሚከብርበት ስፍራ ሁሉ ትሰማላችሁ። እምንወገዝ እኛ ነን፣ እምንኮነን እኛ ነን። ለእኛ የሚሰጡትን ስም በሙሉ ትሰማላችሁ፣ ናቸውም ብላችሁ ትቀበላላችሁ። በጣም ጥሩ። የእኛን በመጀመሪያ የእነሱን ሰምታችኋል። ጥሩ ነው፣ ጨርሳችሁ ስሙ። የእኛን ከእኛ የወጣውን ከአንደበታችን የወጣውን እግዚአብሔር በእኛ አንደበት ያስተላለፈው ሰምታችሁታል። ሰው ፍርድ ቤት ሲሄድ ግራ ቀኙን ዳኛው ምንድን ነው የሚሰራው? የቀኙንም የግራውንም ይሰማል፣ የተከሰሰውንም የከሳሹንም። የተከሰሰው መከላከያውን
ከሳሹ ደግሞ የከሰሰበትን ማስረጃ ይመዝናል ዳኝነት ከዛ በኋላ ይሰጣል እንዴ ሰው አይደላችሁም እንዴ የዘላለም ህይወትን የምታገኙበትን ቃል አይደለም እንዴ የምትሰሙት ቤተክርስቲያንን የምትሄዱት አምልኮት ልትፈጽሙ የምትሄዱት እግዚአብሔርን ፍለጋ የምትሄዱት የዘላለም ህይወት ልትጨብጡ ከእግዚአብሔር ጋር ያላችሁን እውነተኛ ግንኙነት ለማጽናት አይደለም እንዴ የምትሄዱት በቃ ቤተክርስቲያን እኛ ስንነግራችሁ ቤተክርስቲያን ጠፍታለች በማ ዛሬ ተኮልኩላችሁ በመታዳምጧቸው እረኞች ተብዮች ጳጳሳት ካህናት መምህራን ሊቃውንት ይመሳሰሉት እነዚህ ሁሉ ቤተክርስቲያንን አፈርሰዋል አጥፍተዋል ህጓን ዶግማዋን ቀኖናዋን ሁሉ ሽረው ለውጠዋል አባ ጳውሎስ የካቶሊክን ህግ አምጥተው ራሳቸውን ጣዖት አደረጉ በሳቸው ግር የተተኩት ማቲያስም ራሳቸው ጣዖት ናቸው ጳጳሳቱ በሙሉ በሳቸውም የተሾሙት የቀሩትም በፊትም የተሾሙት ይሁኑ አሁንም እሺ ብለው ተቀብለው ይሄንን አብረው እየተጓዙ ናቸው እነዚህን ሁሉ እግዚአብሔር አያቃቸው አላውያን ናቸው በቤተ ክርስቲያን ንግድ መስፈኑን አታቁ ምእመናኖች የእያንዳንዱ ደብር የእያንዳንዱ ቤተ ክርስቲያን አጥር የተነደለ ሱቅ እንደሆነ አታቁ ሙስሊሙም ፕሮቴስታንቱም መናፍቁም ምኑም የሚነግድበት ጣቢያ አይደለም የእግዚአብሔር ቤት የእግዚአብሔር ህዝቦች ቤት እግዚአብሔር የሚመለክበት ቤት ታቦተ ህጉ ያለበት ቤት የንግድ ጣቢያ ነው የደሞ ይሸፈናል አይሸፈንም እያንዳንዱ ደብር ላይ ሾማችኋቸው ዲያቆናት ከዘበኛ ጀምሮ የተሾመው በሙሉ የተቀጠረው ቅጥረኛው በሙሉ አገልጋይ ነኝ ብሎ እዛ የተሰማራው በሙሉ በጉቦ እርከን ወጥቶለት በሰነ ስርዓት ለዘበኛ ይሄን ይላል ለዲያቆን ይሄን ይላል ለካህን ይሄን ይላል ለደብር አለቃ ይሄን ይላል ለቤተ ክህነት ውስጥ ደግሞ በየእርከኑ ላሉት ሁሉ እንደዛው እስከ ጳጳስ ድረስ ግቦ እየተሰጠ በመቶ ሺዎች በሁለት መቶ ሺዎች በሶስት መቶ ሺዎች በሚሊዮን እየተሰጠ ለምንድን ነው የሚሰጠው ያ ተቀጣሪ በትምህርት አይደለም የሚመዘነው ባቀረበው ገንዘብ ለእናንተ ባቀረበው ገንዘብ ይወቅ አይወቅ የተዋህዶ እምነትን ህግ ይወቀው አይወቀው ምንም ይሄ መስፈርት አይደለም መስፈርቱ ብሩ ነው ይሄ ካዳል ይሄ ነው ምግባራችሁ ስለዚህ ፍርዱ መጥቷል በግልጽ እየታየ ነው በኢትዮጵያ ዓለም ብርሃን 18 አመት ሲነገር የነበረው ዛሬ ጅማሮ እየታየ ነው የርምጃው ጅማሮ እየታየ ነው በመልእክት 10 በግልጽ ተነግሯል በቅርብ ይጀምርልሃል ተባለ ያው ጀመረልህ ዛሬ በኢትዮጵያ ምን እየተከናወነ እንዳለ አይንና ጆሮ ያለው ሁሉ እየሰማ ነው ዓለም ላይ ምን እየተከናወነ እንዳለ አይንና ጆሮ ያለው ሁሉ እየተከታተለ ያየ ነው እየሰማ ነው እንግዲህ አይደበቅ አይሸፈን መጥቷል ተጭኖ ሁሉ ነገር ጅማሮ ነው የምታየው ተጠናቀህ የምትሰናበትበት ግን ገና ይመጣል የእግዚአብሔር ህዝብ ይድናል ይሻገራል ባለመልክቱ ይድናል ይሻገራል እግዚአብሔርን በመተማመን የሚጠባበቁ ይሻገራሉ ይሄ ለተጠራጠረ አይገባህም የታለ ንጉሱም ይመጣው መጽሐፍ ቅዱስስ መሰረት የለውም መሰረትማ እንዳለው ከነ ቁጥሩ ከነ ማስረጃው ትንቢተ ኢሳይያስ ፈልገው ቁጥሩን አንነግረም እኛ ማስረጃው ስላለ ፈልገ እዛ ውስጥ ግን ትንቢተ ኢሳይያስ ውስጥ ፈልግ ማን ነው ንጉሱ የሚለውን እዛ ውስጥ ታገኛለህ በመልእክት 9ም ገልጻናል
እንግዲህ ማስረጃ አይደለም የተቀሩቱን ሁሉ ትተን ማለት ነው ተልቁ ጥራታችሁ እናንተ እግዚአብሔር ያከበራቸው ቅዱሳን ሁሉ ማራከስ ነው አዋልድ መጻፍት አዋልዶች መጻፍቶች አዋልድ ይያልክ ምትተቻቸው መጻፍቶች በሙሉ የእግዚአብሔርን ቃልና ትእዛዝ አክብረው ህይወታቸውን ከፍለው በእግዚአብሔር ፈቃድና ትእዛዝ ኖረው አስደስተውት አክብሯቸው የሰጣቸውን ቃል ኪዳን ሁሉ ለሌላው ምሳሌ ይሆን ዘንድ ይከብርበትና ይጠቀምበት ዘንድ እግዚአብሔር የሰጣቸው ትሩፋት እንጂ አንተ እንደምታጥላላው እና አንተ እንደምታጥላሉት አዋልድ መጻፍት ናቸው እነዚህ ምትደንቁ ህዝቦች ናቸው እንዴ ዓለም ያለ ድንግል አማላጅነት አይድንም ስለተባለ ይህ ወፍ ዘራሽ ንግግር ነው ብላችሁ ይህንን የሚናገር ዲያቆን ብላችሁ ያስቀመጣችሁ እኮ ናችሁ እናንተ የማህበረ ርኩሳን አለቃ አቅፋችሁ ያዛችሁት እናንተ አይደላችሁም እንዴ እናንተ አይደል እንዴ ስምሪት የምትሰጡት እየተናበባችሁ ስበርስ ጳጳስ ከካህን ከመምህር ከምን ሽፋን እየተሰጠው የሌለ ማዕረግ እየተሰጠው ባልዋለበት ከብት ባልዋለበት ኩበት ለቀማ እንደሚባለው የትም ቦታ ሳይኖር ሳይደርስበት ማዕረግ በማዕረግ እየጫናችሁ ይሄንኑ የክህደትን ትምህርት በአደባባይ እንዲናገሩላችሁ ታደርጋላችሁ ለዚህ ክፉ ስራቸው ደግሞ ዳጎስ ያለ ገንዘብ ታበላላችሁ ታጠጣላችሁ የእግዚአብሔርን ህዝብ ስላሳቱ ይኸው ቃሉ ነው የሚለው በጉቦ ይፈርዳሉ ካህናቶቿ በዋጋ ያስተምራሉ በእያንዳንዱ ጉባኤ ላይ ስንት ሺህ ብር ነው የሚመደብላችሁ እንሰማ የለም እናቃለን እኮ አንድ ጉባኤ ላይ ተገኝተህ ይህንን እንቶፈንቶህን አውርተህ በእኛም ላይ ስታሟርት ውለህ እንደገና ደግሞ ህዝቡንም ወደ ስተት መርተህ ለዛ ይከፈልሃል ስንት ሺህ ብር ነው ይከፈላችኋል ነቢያቶቹ ብላችሁ በውስጣቸው ኮለኮሏችኋቸው በሙሉ የሚያሟርቱት ሁሉ በገንዘብ ነው ስለዚህ ፍርዳችሁ ደርሷል ይፈጸማል ቃሉ እንደሚነግረን እንግዲህ ወገኖቼ የእግዚአብሔር ህዝቦች የኢትዮጵያ ዓለም ብርሃን ቤተሰቦች ቅን የዋህ ህዝቦች እንደምታዩት ዛሬ አመጸኞች እግዚአብሔርን የማይፈሩ ትዕቢተኞች የዲያብሎስ ተገዢዎች በድፍረት የእግዚአብሔርን ቤት ያፈረሱ የእምነት ነጋዴዎች እነዚህ ሁሉ አመጽ ክፋታቸው ገደብ የሌለው የጥፋት ስራቸው ወሰን ያጣ እግዚአብሔርን እጅግ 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 ያሳዘኑ የበደሉ ዛሬም ይሄድክ የምትሰማ ምእመን እነሱን እያዳመጥክ እንደገና ዛሬም ነገም ተነጎዳም የምትበድል እግዚአብሔርን የምታሳዝን ምእመን ሁሉ የመልእክታችንን የምትሰሙ ሁሉ ራሳችሁን መርምሩ፣ ራሳችሁን ፈትሹ። የት እንደወደቃችሁ እግዚአብሔርን ጠይቁ። ከፊታችን የእናታችን የድንግል የቅድስተ ቅዱሳን የምናስብበት የፍልሰታ ጾም የምንይዝበት ጊዜ ከፊታችን ነውና በዛ ጊዜ እግዚአብሔርን ልታመሰግኑ ይገባል። እግዚአብሔር ቤተሰቦች ምክንያቱም ስሰሙት የነበረውን መልእክቶች ሁሉ ዛሬ እግዚአብሔር ጅማሩን ምልክቱን እያሳያችሁ ነው። እንደ ቃሉ እንደ ምክሩ እያደረገ ነው። እናንተም በየግላችሁ የሰማችሁትን ሰምታችኋል።
ተነግሯችሁም ለራሳችሁ ህይወት ደግሞ የሚያቃናውን ነገር እግዚአብሔር ሲፈጽምላችሁ አይታችኋል። የሰው አስረጃ ያስፈልጋችሁም እግዚአብሔር ያስረዳችሁ ይበቃችኋል። ጥበበኛና የጥበብ ሊቅና ጠበብት ያስፈልጋችሁ በእምነታችሁ ድናችኋልና። በጥበብ የታወሩ አሁንም እግዚአብሔርን በጥበብ እንፈልጋለን የሚሉ በሊቅነት በጠበብትነት እኛንን የምናገኘው የሚሉ ይህንን መነጽር ያጠለቁ በሙሉ እነዚህ አላዊ የሆኑ ይኸው ጠፍተው ህዝብንም አጥፍተው ብዙንም ምመን ላውር ያስበልተው ዛሬ የፖለቲከኞች መጫወቻ መቀለጃ አሻንጉሊቶች ሆነዋል። አሻንጉሊቶች ለህፃን ልጅ አሻንጉሊት ትገዙ የለም? አዎ ፖለቲከኞች የገዟቸው አሻንጉሊት ሆነዋል። እነዚህን ታምናችሁ መቆም ከእግዚአብሔር ጋር መጋጨት መሆኑን እንድታውቁ ዛሬም ደግመን እንነግራችኋለን። እግዚአብሔር ከእውነት ጋር ነው የሚቆመው እንጂ ከሐሰተኞች ጋር ቆሞም ተደርጎም አያውቅም። ብዙዎች ቤተ ክርስቲያናት ትሄዱ ይሉላል አላልንም። ያኮ ቤተ እግዚአብሔር ነው። ነገር ግን በዚህ በቤተ እግዚአብሔር ውስጥ የምታገኙት ታቦተ ሕጉንና እሱን ብቻና ብቻ ነው። አገልጋይ የሚባል የለም። በሙሉ ካቶሊክ፣ መናፍቅ፣ ተሐድሶ፣ ቅባት፣ የፖለቲካ ሰራተኛ፣ ሰላይ፣ ነጋዴ ይሄን ነው የምታገኙት። ይሄ ደግሞ የእግዚአብሔር አገልጋይ አይደለም። ይሁሉ ሆኖ ደግሞ የእግዚአብሔርን ሕግ እግዚአብሔር የሚከብርበትን ሕግ አባቶች የደነገጉትን ሕግ ያፈረሰ አገልጋይ ጳጳስ፣ የተወገዘ ጳጳስ በእውነተኞቹ አባቶቻችን በእናለቃ እያሉ የተወገዘ በሰራው ጥፋት ባፈረሳት ቤተ ክርስቲያን ምክንያት ውግዘትን የተከናነበ እነዚህን ስም እየጠራችሁ በቤተ ክርስቲያን እናገለግላለን የምትሉ የሌባ አይነ ደረቅ መልሶ ልብ ያድርቅ እንደሚባለው መልሳችሁ ደግሞ እኛ ካህናቶች፣ እኛ ሊቆች፣ እኛ ጳጳሳት፣ እኛ የደብር አለቆች፣ እኛ አባቶች እያላችሁ ራሳችሁን ታስተዋውቃላችሁ። በዚህ ስም አሁንም አታፍሩም፣ ትጠሩበታላችሁ። እግዚአብሔር እኔ ካዳችሁ ሆናችሁ እንደገና በስሙም ትነግዳላችሁ። ምንም ስልጣን ሳይኖራችሁ ስልጣናችሁ ታስሮ እንፈታለን ብላችሁ መስቀል ታሳልማላችሁ። እግዚአብሔር አይዘበትበትም። በመስቀሉ ደግሞ አትነግዱበትም። ስለዚህ ዋጋችሁን ታገኛላችሁ፣ ዋጋችሁን ትከፍላላችሁ። ዛሬ ማስጠነቀቀው ለምእመኑ ነው። እናንተ አንድ ፊቱን መስመራችሁን ይዛችኋል፣ ፍርዳችሁን እየጠበቃችሁ ነው። ችግር የለም። ይሄ ግራ ቀኙ ግራ የገባው ምእመን ግን አሁንም አላዳምጥ ስላለን ድጋሚ አሁንም እናስጠነቅቀው ለእናንተ ነው። እስቲ የፊታችንን የፍልሰታን ጾም እስቲ እውነቱ የትኛው ነው ብለህ ጠይቅ። እስቲ ማንንም አትጠይቅ፣ እግዚአብሔርን ጠይቅ። ማንንም አትጠይቅ፣ ድንግልን ጠይቃት። ስሟን ትጠሩ የለም ቤተ ክርስቲያን። በቃ ማንንም አትጠይቁ፣ በግላችሁ ገብታችሁ የግል ጸሎት አድርጋችሁ ንገሪኝ፣ ምንድን ነው እዚህ አሁን መጥቼ የምናገረው የማደርገው ሁሉ ምንድን ነው? እስካሁን በቅዳሴው እገኛለሁ፣ በዚህ እገኛለሁ፣ በዚህ እገኛለሁ። ትክክል ላይ ትክክል አይደለሁም፣ አጥፍቻለሁ፣ አላጠፋሁም። ይሄ ከፊቴ ቆሞ አገለግላለሁ የሚለው ካህኑም ምኑም ምኑም ሁሉ ምን እየሰራ ነው? ምን ይመስላል በአንቺ ፊት ብላችሁ እስቲ ለምን አትጠይቁም? ጠይቁ፣ ጠይቁ፣ ጠይቁ። ነገር ናችሁ። እንግዲህ ይህንን ሰው መዝኖ የኔን ቃል ብቻ ስሙ አላልናችሁም እኮ። ስሙ፣ የእነሱን ሰምታችኋል። እስካሁን
طوات ماتا بجوروهاتشو سين قرق قرق ميادرو انيان سدنت تانيك منولو بنسو كل سنت تانيك بقى مبلاتشو متتاتشو انيانا ايه راساتشو ممتاقنا وونتنو يون ونات ما سلواتشو يداتشو بطال طرونو استي ماناتشو النسو هم بلوال بقى كن النزهي مدفوچو ኢትዮጵያ ዓለም ብርሃን مدفوچ ተብለን የተሰፈረጅ ነው እነዚህ እንዴት ተባሉት ሰዎች ምን ይመስላሉ እናቴ ድንግል እስቲ ንገሪኝ ቸሩ መድኃኔዓለም ንገረኝ አብርሃም ወስላሴ ንገረኝ ሚካኤል ገብርኤል ሊቃነ መላእክቶች ንገሩኝ ቅዱሳን አባቶች እናንተ የታመናችሁ ንገሩን ማን ናቸው እነዚህ ሰዎች ለምንድን ነው 18 ዓመት ሙሉ ይጮሃሉ ይጮሃሉ ግን እሴው ቤተክርስቲያን ደሞ እነሱን ታሳድዳለች እኔ እውነትም ማወቅ ፈልጋለሁ ብላችሁ በዚህ በጾም ወቅት ጠይቁ ከኛ ቤተሰብ ውጭ ልሆናችሁ እኛ ለምትኮኑ ነው ለእናንተ ነን ምክር መስጠው ለኛ ወገኖች ልሆናችሁ ለቤተሰቦቻችን ግን እግዚአብሔርን አመስግኑ እናታችሁን አመስግኑ ተርሳችሁበታል በቃ የተዳረሳችሁ ነው ወደ ብርሃኑ ገና ብዙ ታያላችሁ ገና ብዙ ድንቅ ነገር ታያላችሁ በህይወታችሁ ገና ብዙ ነገር ታያላችሁ ስለዚህ እግዚአብሔርን አመስግኑ እናታችሁን አመስግኑዋት አቅፋ ደግፋ እዚህ ያደረሰቻችሁ ዘወትር ስለናንተ በልጇ ፊት እየቀረበች በአብርሃም ወስላሴ ፊት እየቀረበች ስለናንተ የምትማልደው እናታችሁ ክብርን መወደድን መባረክን የከበረ ልጅነት ይሄን ሁሉ አትርፋላችኋለች ስለዚህ ለታመሰግኗት ይገባል ህይወታችሁን የዘላለም ህይወትን በምድርም በረከትን እንድታገኙ አድርጋለች እግዚአብሔር የሰጣት ታላቁ ቃል ኪዳን አብሯት ነውና ምድር የሷን ክብር የሷን ፍቅር የሷን ጣዕም ካላወቀ ካቃለለ ከናቀ ምንም አይነት የመዳኛና የመግቢያ ቀዳዳ የለው እኛ ለካዱ ስናስረዳ ስንጨቃጨቅ ስንከራከራ ነው የኛ ተግባር እውነትን ገልጸን ዝም ነው እውነቱን ደጋግመን ተናግረናል እግዚአብሔር ኢትዮጵያዊነትን አክብሯታል ተዋህዶ ኦርቶዶክስ እምነትን እንደዚሁ አክብሯታል የቃል ኪዳን ምልክቱ የሆነችውንም ደግሞ አረንጓዴ ቢጫ ቀይ ሰንደቁን ማሰሪያ የቃሉ ማሰሪያ አድርጎታል ይሄ አልዋጥልህ ካለ አይዋጥልህ ሄድም የፈለከውን ተከተል አሻን ተከተልኛ ስለሌለው አይመለከተንም ስለሚያዳምጠን ነው ስለሚሰማን ስለሆነ ምንናገረው ለዚህኛ ቤተሰቦች ይሄን ሁሉ እነት የጨበጣችሁ ስለሆናችሁ ይሄንን የጾም ወቅት እግዚአብሔርን አመስግኑበት እናታችሁን አመስግኑ የምትጠይቁትም ደግሞ ካለ ጠይቁ እግዚአብሔር አሁን አፍጥንልን ብለን ከዚህ በፊት ጠይቀናል አፍጥኖታል አሁን ያመጣው እኮ ነው ያመጣው ነው ዛሬ ኮኛ የምንጽናና እንጂ የምናዘን ሰዎች አይደለንም ምክንያቱም እግዚአብሔርን ስራውን ጀመረው የፍርድ አፈጻጸሙን ስራውን ጀመረ አሁን ከዚህ በኋላ እየጨመረ የሚሄድ እንጂ እየቀነሰ የሚሄድ ነገር አናይ ይሄን ምክር እንስማስቲ ከመዝሙረ ዳዊት መዝሙር 36 37 ለኛ የሚሰጠንን ምክር ነው በክፎች ላይ አትቅና ይላል አመጻንም በሚያደርጉ ላይ አትቅና እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ይረግፋሉና ልብ በሉ ጣፈንታቸው ነው የምትሰሙት በእግዚአብሔር ታመን
መልካምንም ማድረግ በቃ በመድረም ተቀመጥ ታምነ ተሰማራ ለማን ነው የምትታመነው ለእግዚአብሔር ለአብርሃሙ ስላሴ ለናተ ለድንግል ታምነ ተሰማራ በእግዚአብሔር ደግሞ ደስ ይበልህ የልብህን መሻት ይሰጣል ይሄና ተጠራጠሩ ወገኖች እናንተ ከመነት አትጉደሉ እንጂ እግዚአብሔር ይሄንን ያደርጋል መንገድ ለእግዚአብሔር አደራ ስጥ በቃ እመታደርገው ነገር ሁሉ እመታቀደው ነገር ሁሉ በጎን ሁሉ መልካሙን ሁሉ ለእግዚአብሔር ስጥ እንዴ ልጁ ነህ ይሰማሃል ያዳምጣል ያከናውንልሃል በርሱ ታመን እርሱም ያደርግልሃል ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣል ለእግዚአብሔር ተገዛ ተስፋም አድርገው ልብ በሉ ወገኖች ለእግዚአብሔር ተገዛ ተስፋም አድርገው ይሄንን አባቶቻችን አላከናውኑም አከናውነዋል እና አብርሃም አከናውነዋል እና ይስሐቅ አከናውነዋል እና ኖህ አከናውነዋል እና ያዕቆብ አከናውነውታል ተስፋ አድርገው አግኝተዋል በዚህ ዘመንም የምታዩን ጥመት ሌብነት ቅጥፈት ይሄን ሁሉ አንተ አትጠጋ መንገድን በቀናችለትና ጥመትን በሚያደርግ ሰው አትቅና ምክንያቱም ዲያብሎስ አንተን ለማስቀናት ክፎችን አሰልጥኖ ከይሲዎቹን ከፍ ከፍ አድርጎ ትቢተኞችን ወደ ላይ ሰቅሎ አንተ ደግሞ እንድትጎዳ ለአንተ ብዙ መሰናክሎችን ደቅኖ እንድትፈተን እንድትጎዳ ያደርጋል በስጋህ እንድትታመም ያደርጋል በቀናት እንድትመታ ሊያደርግ ይፈልጋል አንተ ደግሞ ይሄንን ወቀበት መንገዱ እሱ ባመቻቸለት ሰው ላይ አትቅና እሱ ባመጽ ነው ይሄንን ያገኛለሁ አንተ ደግሞ በቀንነት እቁ መንገዱ በቀናችለትና ጥመትን በሚያደርግ ሰው አትቅና ከቁጣ ራቅ ማአትንም ተው እንዳትበድል አትቅና ይውላችሁ ቅናት ምንን ያመጣል በቀልን ያመጣል ቀናህ ልታጠፋ ነው የምትሄደው ስለዚህ አትቅና ክፉ አድራጊዎች ይጠፋሉና ይሄ ነው የሚነገረን እንግዲህ ወገኖች እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ ይሄ ነው ወደፊት የምናየው አዎ ዛሬ በቤተ ክርስቲያን የሰለጠንክ በፖለቲካው መድረክ ላይ የምትውረገረግ ነግጄ ከብር ያለው ምድር ጠቦኛል ለምትል ፎቅ የኮለኮልክ ንግድ ምኑ ስንቱን ነገር ብቻ ምድር ላይ የምታርመሰምስ የምትርመሰምስ ሁሉ አንተ ትሄዳለህ የእግዚአብሔር ሕዝብ ግን ምድሩን ይወርሳል አንተ የደከምክበትንም ይወርሳል ቃሉ ነው የሚነግረን ገና ጥቂት ኃጢአተኛም አይኖርም አየህ ገና ጥቂት ኃጢአተኛም አይኖርም ተፈልጓል ቦታውንም አታገኝም ከነ ምልክታችሁ ከነ ዘራችሁ ከነ ምናችሁ ነው የምትሄዱት በእግዚአብሔር ላይ አላግጦ ሊኖር አቤት አቤት ገሮች ግን ምድርን ይወርሳሉ የዋሆቹ ቅኖቹ ትሁቶቹ አያችሁ ቃሉ ነው በብዙም ሰላም ደስ ይላችኋል ዛሬ ሰላም ጠፍቶ የለም ተይታ መጣታል አንተ እስቲ አምጣት ሰላሟን አሁን እ እስቲ አምጧት ሰላሟን እንዴ እንደፈለጋችሁ በዋጅም ብትሉ በዲስኩርም በጠመንጃም በምንም ብላችሁ ሰላሙን እስቲ አምጡት መጣላችሁ ሰላም ከእግዚአብሔር ብቻ ነው የምትመጣው ስለዚህ ለልጆቹ ላከበሩት ላመኑት ለተማመኑት ለጠበቁት ተስፋ ላደረጉት የተናገረውን የገባውን ተስፋ ቃል እንደሚፈጽም ታምነው ለቆሙት ለነሱ ምድርን ያወርሳል በብዙ ሰላም ደስ ይላቸዋል ደግሞ ያስደስታቸዋል ኃጢአተኛ ጻድቁን ይመለካከቷል ይሄ ሁላችሁ አሁን እኛ ላይ የገጠመን ይሄ እኮ ነው ይሄ ነው እኮ የገጠመን አሁን
የዓለም ብርሃን ነን ይላሉ። ብርሃን ክርስቶስ ነው። እኛ ይሄው የብርሃኑ ጌታ ቸሩ መድኃኔዓለም መሆኑን አጣነው እንዴ? የሱ ልጆች እኮ ነን እኛም። የብርሃን ልጅ እኮ ብርሃን ነው። አይገባህም? ኃጢአተኛ ጻድቁን ይመለካከቷል፣ ጥርሱንም በእርሱ ላይ ያንገጫገጫል። ምቀኛ፣ ቅናታም፣ ተንኮለኛ፣ ክፉ ስለሆነ እላው ላይ ያለው መንፈስ ደግሞ ይሄን እንዲያደርግ ያስገድደዋል። እግዚአብሔር ግን ይስቅበታል፣ ቀኑ እንደሚደርስ አይቷልና። ኃጢአተኞች ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ። ድሃውንና ችግረኛውን ይጥሉ ዘንድ ልበቅኖችንም ይወጉ ዘንድ ሰይፋቸው ወደ ልባቸው ይግባ፣ ቀስታቸው ይሰበር። አያችሁ፣ ይሄ እግዚአብሔር እንዲፈጸምባቸው የፈረደባቸው ፍርድ ነው። ለጻድቅ ያለው ጥቂት ከብዙ ኃጢአተኞች ሀብት ይበልጣል። አዎ፣ አትቅና ምንል ለዚህ ነው። ጥቂቷ ትበቃለች፣ የኃጥአን ክንድ ትሰበራለችና። እግዚአብሔር ግን ጻድቃንን ይደግፋቸዋል፣ በሁሉም ነገር ይደግፋቸዋል። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው። በክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ። ኃጥአን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩና እንዳሁኑ ነው። የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበደራል አይከፍልምም፣ ጻድቅ ግን ይራራል ይሰጣል። አያችሁ፣ እርሱን የሚባርኩት ምድርን ይወርሳሉና። ይሄ ከአብርሃም ጀምሮ እግዚአብሔር የአብርሃምን ሕይወት ከሚኖሩ ጋር ሁሉ ቃል ያስቀመጠው ቃሉ ነው። የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ፣ የሚጠሉን እጠላለሁ ነው ያለው እግዚአብሔር ለአብርሃም። የአብርሃም ልጆች ለሆንን ደግሞ ለሁላችንም ደግሞ እንደዚሁ ይሄው ነው የሚከተለን። የሚረግሙት ግን ይጠፋሉ ይላል። ይኸው ቃሉ ነው። የሰው አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገዱንም ይወድዳል፣ ቢወድቅም ለድንጋጤ አይጣልም። አሁን ብዙ ጊዜ በዚህ ትልቅ ነጥብ ነው ወገኖቼ፣ እግዚአብሔርን እየፈራ እግዚአብሔርን እያመነ እየታመነ አሁን ብዙ የኢትዮጵያ የዓለም ብርሃን ቤተሰቦች ሆኑ በድክመት ውስጥም ያሉ አሉ። ግን ቢወድቁም ለድንጋጤ አይደለም፣ ምንም አይሆኑም፣ ምንም አይሆኑም። እግዚአብሔር ያነሳቸዋል። ትንሽም ብትሆን በእምነት ሥራ ሰርተዋል። እግዚአብሔር ደግሞ ያችን አብዝቶ ከፍ አድርጎ ትልቅ ዋጋ ይሰጣታል። ለምን? ይድኑ ዘንድ ልባቸው ፈቅዶ በዲያብሎስ ጡጫና እርግጫ በብዙ ውጊያ ቢደክሙም እግዚአብሔር መልሶ ያነሳቸዋል። ለድንጋጤ አይጣሉም። ወደ ሞት እንደገና፣ ወደ ጨለማ፣ ወደ ጥፋት አይሆንም። እግዚአብሔር ይታደጋቸዋል። እያችሁ ቃሉ ነው። ጎለመስሁ አረጀሁ፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም። ከዚህ በላይ ምን ይነገረን ወገኖቼ? ሁልጊዜ ይራራል ያበድርማል ጻድቅ፣ ዘሩም በበረከት ይኖራል። ከክፉ ሽሽ መልካምንም አድርግ ለዘላለምም ትኖራለህ። እግዚአብሔር ፍርድን ይወዳልና እውነትን የሚያነግስን ሰው ነው የሚወደው እግዚአብሔር። አያችሁ፣ በማንኛውም ጉዳይ ላይ እውነትን ከፍ ማድረግ ነው ያለብን። ቅዱሳንንም አይጥላቸውምና ለዘላለም ይጠብቃቸዋል፣ ለንጹሐንም ይበቀልላቸዋል። የኃጥአን ዘር ግን ይጠፋሉ፣ ጻድቃን ምድርን ይወርሳሉ። ይኸው ደጋግሞ ነው የሚነግረን። በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱን ፍርድን ይናገራል። የአምላኩ ሕግ በልብ ውስጥ ነው፣ በእርምጃውም አይሰናከልም። ኃጢአተኛ ጻድቁን ይመለከቷት፣ ሊገድለውም ይወዳል። እግዚአብሔር ግን በእጁ አይተውም፣ በተፋረደውም ጊዜ አያሸንፈውም። እግዚአብሔርን ደጅ ጥና፣ መንገዱንም ጠብቅ። አሁንም እምላችሁ ይሄንን ነው፣ እግዚአብሔርን ብቻ ተስፋ አድርጉ፣ ደጅም ጥኑ፣ ጸልዩ፣ ጹሙ፣ በቅንነት ተጓዙ፣ መንገዱን ጠብቁ። ይቺን የጨበጣችኋትን እውነት አትነቃነቁባት፣ በዛችሁ ተመስርታችሁ ቀጥሉ።
مدرنم تورس زند كف كف يا درغال حاتياتونيوچوم سيطفو تعال تعال انا يالن انا يالن يزاري ليبا منافق نغادي كاثوليك باباسني ممهرني ليقني عادنهم بكابا تشفنا تاملت مان ما عملت يهل التاوق يغبحال በስተመጨረሻም ለመላ ኢትዮጵያ ለምብራን ቤተሰቦች እቺን የፊታችንን የፍልሰታን ጾም በጠነቃቄ በመስጋና እንድታሳልፉ እግዚአብሔርን ልጠይቁ የምትወዱትንም መጠየቅ እናታችሁን ድንግልንም መጠየቅ ይገባል ዛሬ እግዚአብሔር ምልክቶቹን ያሳየ ነው ሰዓቱም ይፈርድ ነው እየተከናወነም ነው ጅማሮ ላይ ነን ገና እጅግ ከፍቶ ይመጣል ዛሬ የሚጮሁ ዛሬ የሚያቀራሩ ሁሉ ነገ ትቢያ ናቸው ይሄ እግዚአብሔር የተናገረው ነገር የሚቀር አይደለም እንደ አባቶቻችን በእምነት ጸንተን ግን መቆም ይገባናል አባቶቻችን በእምነት ጸንተው ቆመው ነው ሁሉንም ያገኙት እንደነሱ የተጋን መሆን አለብን የጨበጥነውን እውነት እንደ ጨበጥነው መዝለቅ አለብን እግዚአብሔር በመዝሙር 83 የሚናገረውን የዳዊትን ቃል ብናየው ትልቅ መጽናኛችን ነው የሰራዊት አምላክ ሆይ ማደሪያዎቹን እንደምን የተወደዱ ናቸው ነፍሴ እግዚአብሔርን አደባባዮች ትወዳለች ትናፍቀማለች ልቤም ስጋዬም በሕያው አምላክ ደስ ተሰኘ ወፍ ለእርሷ ቤትን አገኘች ዋኑስም ጫጩቶቿን የምታኖርበት ቤት አገኘች የሰራዊት አምላክ ንጉሴም አምላኬም ሆይ እርሱ መሠዊያህ ነው በቤትህ የሚኖሩ ሁሉ የተመሰገኑ ናቸው አዎ የኢትዮጵያ ለምብራን ቤተሰቦች ደካማም ሆናችሁ ብርቱም ሆናችሁ እጅግ ጀግናም ሆናችሁ ምንም ሆናችሁ በእግዚአብሔር ቤት ውስጥ በፈቃዱ ውስጥ ናችሁና ባሳያችሁ መንገድ የምትከናወኑ ናችሁና የተመሰገናችሁ ናችሁ ለዓለምና ለዘላለም ደግሞ እግዚአብሔርን የምታመሰግኑ ናችሁ አቤቱ ይላል እርዳታው ካንተ ዘንድ ይሆነለት በልቡም የላኛው መንገድ የሚያስብ ሰው ምስጉን ነው በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና ከኃይል ወደ ኃይል ይሄዳሉ አያችሁ በለቅሶ ሸለቆ በትካዜ በሐዘን በእንባ ወደ እግዚአብሔር ስትቀርቡ ከልባችሁ በተሰበረ ልብ ስትቀርቡ የሕግ መምህሩ እግዚአብሔር ህግን ያስቀመጠው መልካሙን ሁሉ ያስቀመጠው እንኖርበት ዘንድ ፈቃዱ ያደረጋቸው ሁሉ ያስቀመጠው ያንን ደግሞ እንኖርበት ዘንድ ምነታችንን በተግባር እንገልጸው ዘንድ የምንደክምኛ ልጆቹን እግዚአብሔር ይባርካል ከኃይል ወደ ኃይል ይሄዳሉ ነው የሚለው እግዚአብሔር ያማልክት አምላክ በጽዮን ይታያል የሰራዊት አምላክ ቤቱ ጸሎቴን ስማ ያዕቆብ አምላክ ሆይ አድምጥ አቤቱ መታመናችንን እይልን አዎ ወደ ቀባሁም ፊት ተመልከት ካእላፊ ልቅ በአደባባዮችህ አንዲት ቀን ትሻለኛለች እውነተኞች በተሰበሰቡበት ማለት ነው በሃጣን ድንኳኖች ከመቀመጥ ይልቅ አያችሁ ዛሬ ዝም ብላችሁ ጎይ ምን ስትጠራ የሮጥክምት ዛ የዲያብሎስን ቱልቱላ ሰሰማ መትሉሉ ከንቱ ነው በአጣን ድንኳኖች ከመቀመጥ ይለቅላል በእግዚአብሔር ቤት እጣል ዘንድ መረጥሁ እዛ ቦድቅ ይሻለኛል የት ነው እግዚአብሔር ቤት የእግዚአብሔር እውነተኛ ሰዎች የሚሰበሰቡበት ቤት እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ሞገስን ክብርን ይሰጣል እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸው የሰራዊት አምላክ ሆይ ባንተ የታመነ ሰው ምስጉን ነው
እንዲህ እንድትባሉ እግዚአብሔር ያብቃችሁ። የኢትዮጵያ ለምራም ቤተሰቦች ቅን የዋትሁ ተጽቦች እንዲህ እንድትባሉ እግዚአብሔር ያብቃችሁ። መሰረታችሁን ለዘላለም ያጽና። እግዚአብሔር ቸር ነውና እንደ ቸርነቱ ይጎብኛችሁ። ተስፋችሁን ያለምልም። ትካዜያችሁን ያንሳ። ሰላማችሁን ያምጣላችሁ። በቤታችሁ የሚያስጨንቃችሁ በሄዳችሁበት የሚያውቃችሁን ሁሉ ከእናንተ ላይ ያንሳ። ሁላችንም ደግሞ በጸሎት እንተሳሰብ እናስብ። ወንድሞቻችሁን እህቶቻችሁን አባቶቻችሁን እናቶቻችሁን ልጆቻችሁን ሁሉ አስቡ። ቤተሰቦቻችሁን የኢትዮጵያ ለምብርሃን ሁሉ አስቡ። የዋሁን ቅኑን ህዝብ ሁሉ አስቡት። እግዚአብሔር ይሰማል። ለእናንተ ይሰማችኋል። ያደምጣል። መልስም ይሰጣል። ወገኖቼ እንግዲህ እግዚአብሔር እንዴት እንደጠራን አስታውሱ። እንዴት እንደፈቀደን አስታውሱ። እንዴት እንዳጸናን ከምን እንዳነሳን ሁሉ ልብ ብላችሁ እዩ። የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድን ግን የእግዚአብሔር ኃይል ነውና ይለናል ቃሉ። የጥበበኞችን ጥበብ አጠፋለሁ ያስተዋዎችንም አስተዋል እጥላለሁ ተብሎ ተጽፏልና። ልብ በሉ እንግዲህ ዛሬ ጥበበኞች አስተዋይነን ባዮች መርማሪነን ባዮች ከኛ በላይ አዋቂ የለም ባዮች ሁሉ እጅግ ብዙ ሲናገሩ ተሰማላችሁ። በጉባኤውም ሲታችሁ ተሰማላችሁ። ሲሳደቡ ተሰማላችሁ። ሲኮንኑ ተሰማላችሁ። እኛም በእነሱ አፍ ውስጥ ሁሌ እንዳላመጡን እንገኛለን። ጥበበኛ የት አለ ይላል ቃሉ። ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? ይሄ ነው የሚለው እግዚአብሔር። አዎ እኛ ተመርምረን በጥበበኞች በጸሐፊዎች ኢትዮጵያ ለምብርሃን ማለት ምንድን ነው? እንዲህ ነው እንዲህ ነው እንዲህ ነው የሌለንን ስም በቦታው ባልዋልንበት ከብት ባልዋለበት ኩበት ለቀማ እንደሚባለው በሌለንበት ስም እየተሰጠ ባልዋልንበት እግዚአብሔር ይመስገን። የትኛውም የእግዚአብሔር ሕዝብ ዋጋ ከፍሎ ነው የእግዚአብሔርን በረከት ያገኘው ሕይወትን ያገኛት። አባቶቻችንም ብዙዎች ዘምተውባቸው ብዙዎች ነቅፈዋቸው ሕይወቱን ሁሉ እየከፈሉና እየገበሩ እየታሰሩ እየተሳደዱ የሞቱ ነው። ይችን ብርቱ እምነት እግዚአብሔር የሰጣቸውን እንቁ ጨብጠው ለኛ ያሳለፉት። እንግዲህ እግዚአብሔር ይላል ቃሉ የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? አዎ አደረገ እኮ ወገኖች። ምርጫውን ይዩት እስቲ። ኢትዮጵያ ለምብርሃን ቤተሰቦች ሁሉ ከየት ከየት እንደመሰበሰባችሁ ይዩት። እንደማን እንደሆናችሁ ራሳችሁን በራሳችሁ ታውቁታላችሁ። ከየት መረጠ ከወዴት ፈለገ እግዚአብሔር? እዚህ ተኮፍሰው ከተቀመጡት ጳጳሳት አባትነን ከሚሉ መምህርነን ሊቅነን ጠበብትነን የደብር አለቃነን ሁሉን ፈጻሚ እኛነን ከሚሉ ዛሬ በግብር በተግባር ነጋዴ የሆኑ የካዱት ሕጉን እያወቁ የካዱት እነሱን ፈለገ አይደለም። ንቀውታል እኮ እግዚአብሔር። በራሳቸው ዕውቀት ለክተውና መጥነው እንዲህ ነህ አንተ ብለው አስቀምጠዋል። በቃ እግዚአብሔር ይመረመራል። እግዚአብሔር በሰው ህሊና ህልውናው ይለካል? ማን ነው እግዚአብሔር እንደሞት የሚመረምርስ? ያችሁ ይሄ ነው። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን ልብ በሉ እግዚአብሔር ከዓለም ሁሉ ጥበብ በላይ ጥበብ ስለሆነ ራሱ
አያችሁ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች ይሄ ነው አወቀች አይደለም ልብ ብላችሁ አስተውሉ በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን እንዲሁ ምንም ነገር ሳይኖራቸው ቀዱም ሳይኖራቸው ምንም ሳይኖራቸው ይሄ ነው እነቱ ተብሎ በተነገራቸው በየዋነት በቅንነት በሞኝነት ተቀብለው የሚያምኑት ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ይሄ ነው ዋናው መልእክቱ ግንጭ ዛሬ ግን እንደምታውቁት እንደ ድሮቹ ጻፍት ፈሪሳውያን እንደ ግሪክ ሰዎች እነዚህ ዓለምን በጥበብና በእውቀት መረመራለን የሚሉት ጧት ማታ አደባባይ ውለው ስለ ፍልስፍና ስለውቀት ሲከራከሩ የሚውሉት ማለት ነው። አይሁድ ምልክትን ይለምናሉ ይላል። የግሪክ ሰዎችም ጥበብን ይሻሉ ይላል። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው። ልክ ነው። እኛ ስንናገር ዛሬ እውነቱን ከምንጩ ስንናገር የተሰቀለውን ቸሩ መድኃኔዓለምን እንሰብክ ለነሱ ምን ሆነ ማሰናከያ ለሐዛብስ እነዚህ ማሹ ካቶሊክ ግማሹ መናፍቅ ግማሹ እስላም ግማሹ ምን ተሐድሶ ቅባት ሌላውም ደሞ እንደዚህ የተለያየ እምነት ምድሪቱን ሸፍኖ የለም እኛ ምንናገረው እነት ለነሱ ምንድነው ሞኝነት ነው ለተጠሩት ግን ይላል ይውላችሁ አይሁድ ቢሆን የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና ዝም ሲል የእግዚአብሔር ኃይል የሌለ ይመስላችኋል ግን በፍርዱ እግዚአብሔር ሁሉ ጊዜ ከፍ ይላል ወንድሞች ሆይ መጠራታችሁን ተመልከቱ እንደ ሰው ጥበብ ጥበበኞች ሆኑ ብዙዎች አያሉንች ሆኑ ብዙዎች ባላባቶች ሆኑ ብዙዎች አልተጠሩ ይሄ ነው ትልቁ ነጥብ ልብ ብላችሁ አስተውሉ ዛሬ ሚጎማለሉትን ሁሉ ተዋቸው ዝም ብሉና ያዋቸው ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ ብርቱንም ነገር እንዲያሳፍር እግዚአብሔር ያለምን ደካማ ነገር መረጠ። አሁንኛ ብርቱነን እኛ ያያለን የሚሉት እኛ አቂነን እኛ ጠበብትነን የሚሉት እኛ ሊቅነን እኛ መርማሪነን ያ አያችኋቸው አይደል? አዎ እን ያለም አልተመረጡም ስሙን ተሸክመዋል ልክ ነው። በአባቶቻችን በቀደሙት አባቶቻችን እግዚአብሔር ባከበራቸው በወደዳቸው በእውነተኞቹ ጫማ ግን የሉ ሚለፉት ሚደክሙት ሁሉ በጥበብና በእውቀት እናገኘዋለን በሀብት ብዛት በስልጣን በከፍታ በክብር ክብር በክብር ላይ በቃ አንዳንዶቹም የሚያስደንቁ ናቸው ኮግኖቼ በእውነት ስታዋቸው የሚያስገርሙ ሰዎች ናቸው ከሊቃውንት በላይ ደግሞ ርዕሰ ሊቃውንት ጠበብት በቃ ስማቸው አስገራሚ ነው። በእነሱ ፊት ምንም ነገር በሙሉ አያውቁም የሚባለው ነገር የለም። ሁሉን አውቀን ጥንቅቅ አድርገን የጨረስንን ብለው ራሳቸውን በክብር ከፍ ያደረጉ ናቸው። እኛ የምናውቀው ነገር የለም። የምናውቀው አምላካችንን ነው። እምንፈራው እናከብረው እግዚአብሔርን ነው። እግዚአብሔርን መፍራት ነው የጥበብ ሁሉ መጀመሪያ። ቃሉ የሚነግረን ይሄንን ነው። እግዚአብሔር የሆነውን ነገር እንዲያጠፋ ያለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ነገር ግን የሚመካ በእግዚአብሔር ይመካ። በቃ ይሄ ነው እንግዲህ ወገኖቼ ግዲ ቀሪውን ጊዜ የማስተዋል የትህትና
يفكر يشارنات يبركات كاكزياب يريب اللات أدمو مسترني من الردابت السوم فرتني من نور زكة تنو چانا ساوش سلوهونن اكزياب هير اندى مرتن انديون دياس انان بتهتن نادمية چنن اندن نكادن بفكر زمنا چنن اندن شفن اكزياب هيرن بمفرات اندن نمالالس هولي براسا چلي اونتن اندن نانقس اكزياب هير يردان زاري متايو چونك يلو قدم بيين دنگر قواتشو يليبانو الزاف اجيقر اجمنو يصادق سو لاينا يمولا ملكام سو لاينا يمولا لكناچو تنشوش ناچوكو كن بالم لا تدراش توال بزي من دي هونوال بصوها مهابر من دي بلوال تنشنا لكناو نيا تنشنا ننو يلنو نجي تلقنا نالالنم قطراتشنم تنشنو لكناو لهوني شلال لا بقطرنيا خان نسنو لك اوناتون سامتو باية بيتو ميتاقمتو قطرو قلانا دل نزيقن بتبابنو ميلاكون ميسافرون بتبابنو سيابيري مسكن كان نسو غارا اتحاكف لاتشنو يالا درقا عملاك سمو يتمسهقنو كان نسو لأيتو اكزيابيري بزي بكأنو ببرهانو منقد سلاكو من اكزيابيري مسكن دنگل تمسگن قدوس عليك انا ملاك زوتر يميمكرون يميطبقون يمسگنوا اباطوچاچين ينونت ياستاطقون اباطوچاچين يكبروا يمسگنوا امين كزلالم اسكزلال Never say never.